ተናስተልን ክብራን ተመልካቾቻችን የእለቱ የወቅታይ ፕሮግራማችን አሁን ጀምሯል። ፋና ብሮድካስቲንግ ኮርፖሬት ዛሬም እንደተለመደው በወቅታይ ፕሮግራም አንድ እንግዳ ይዞላችሁ ቀርቧል። እንግዳችን ከዓርአያ ተስፋማርያም ይባላል። ከዓርአያ ተስፋማርያም ጋዜጠኛ ነው። በጣም በርካቶች የምታውቁት ከዓርአያ ተስፋማርያም በተለይም ደግሞ በጋዜጠኝነት ከ1990 በኋላ የሰራ ቢሆንም ከ1994-93 አካባቢ ጀምሮ በኢትዮጵያ ጋዜጣ ላይ ከህዋት መንደር የቃረምኩት በሚለው ጽሑፉ በጣም በርካታ አንባቢዎች ያውቁታል። እንደዚሁም ደግሞ በሶሻል ሚዲያ በአሜሪካ ማገር ከሄደ በኋላ ደግሞ እንደዚሁ በጋዜጦች እዛው ሀገር በሚታተሙ በአማርኛ ቋንቋ በሚጻፉ ጋዜጦች ላይ በመጻፍም የሚታወቅ ነው። ከእንግዳችን ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከዓርአያ እንኳን በሰላም ወደ ስቱዲዮአችን መጣላለሁ። እንኳን ደህና ቆያችሁ። ከረጅም ጊዜ በኋላ ነው የተገናኘነው። እንግዲህ ዛሬ አመት አካባቢ እንደመጣ ሰምቻለሁ። በድጋሚ እንኳን በሰላም መጣላለሁ። በተለይም ደግሞ ፋና ብሮድካስቲንግ ኮርፖሬት ስቱዲዮ ድረስ እንኳን በሰላም መጣላለሁ። እንኳን ደህና ቆያችሁ። ጥያቄያችንን ለማማሸት ሲያክል ከዓርአያ፣ በተለይ እኔ የሚገርመኝ ነገር አለ። አሁን እዚህ ለአንተ መምጣትን ጓደኞቻችን ናቸው የነገሩኝ የደወሉልኝ። እነ ቴድሮስ ተክለ አረጋይ እነ ደረጀ በላይነ ከዓርአያ መጥቷል እንደው ከሱ ጋር ቆይታ ብታደርጉ የሚል ቀደም ሲልም እንደዚሁ የምትሰራቸውን ነገሮችን ስለምናቅ በጋዜጠኝነትም ስለምንተዋወቅ የሚገርሙኝ ነገሮች አሉ። እንደው አንድ እንደ መነሻ አድርጌ ማንሳት የምፈልገው ጥያቄ ኢትዮጵያ ላይ ከህዋት መንደር የቃረምኩት የሚለውን ጽሑፍ ስትጽፍ ያነሳሳ ነገር ምን ነበረ? ምክንያት ምንድን ነው? እሱ መረጃ ስለምታገኝ ነው ወይንስ ገፊ ምክንያት ምን ነበር? በተከታታይ በዛ ወቅት ማንም ሰው በማይጽፍበት ሰዓት ላይ እንደዚህ ፊት ለፊት መጥቶ የሚጽፉ አሉ፣ ግን በተከታታይ ከህዋት መንደር የቃረምኩት ብለ እዛ ላይ የሚያጠነጥኑ ጽሁፎች ነው በርካታ ጽሁፎች የጻፍኩ። ምን ነበረ ምክንያት? እንዴትስ ነበር የመጀመሪያ ጽሁፍህና ያን ሰሞን ስትጽፍ የነበረው ምንድን ነው? እንግዲህ በኢትዮጵያ ጋዜጣ የመጀመሪያ ጊዜ ጽሁፍ ስጀምር ከህዋት የተባረሩ 36,000 ታጋዮች ነበሩ ሜዳ የተጣሉ። እነሱም መነሻ በማድረግ ነበር። ከዛ በኋላ እንግዲህ በተከታታይ ስለሙስና፣ ስለተለያዩ ባለስልጣናት የሚፈጸሙ የሙስና ተግባራት በመከላከያ፣ በሲቪል ሰርቪስ፣ በደህንነት፣ በእነዚህ ተቋማት ዙሪያ ነበር መጽፍ የነበረው እና መነሻዬ ግን 36,000 ታጋዮች ነበሩ። እንዴት እስቲ አብራራልኝ። በጣም ጥሩ። 36,000 ታጋዮች እንግዲህ በፓርቲው ሊቀመንበር በወቅቱ ጥያቄ ማንሳት ሲጀመር በትግርኛ ጓሃብ ጽረጉልኝ ማለት በጣም አስቀያሚ ቁሻሻ ማለት ነው። እነዚህን ቁሻሻዎች ጽረጉልኝ በሚል የመከላከያ ሚኒስትር የነበሩት በሳቸው ፊርማ እንዲባረሩ ተደረገ 36,000። ከነዛ ውስጥ እንግዲህ አዲስ አበባ ጎዳና ላይ ወደ 14,000 ታጋዮች ጎዳና ያድሩ ነበረ። ከነዚህ ውስጥ ደግሞ ጥያቄ ያነሱ ፓርቲ ውስጥ በአመራር ደረጃ ያለው ፓርቲ ወደ ሙስና፣ ወደ ተለያዩ የግል ጥቅም የማካበት እንትኖች ስለገባ በሚል ጥያቄ ያነሱ 5,000 ታጋዮች፣ የህዋት ታጋዮች ከተራ ታጋይ እስከ ኮሎኔል ደረጃ ድረስ በታጠቅና በሁለት አስር ቤት ታሰሩ። ከነዚህ ውስጥ ሁለት አስር ቤት ውስጥ 1,500 ታጋዮች ከኮሎኔል እስከ ተራ ታጋይ ማለት ነው በአንድ ቀን እንዶድ የሚባል መርዝ ጠጥተው በአንድ ጉድጓድ ተቀብረዋል። ትክክለኛ መረጃ ነው ይሄ? በትክክል ብዙ ታጋዮች ያንን እንዶድ ጠጥተው በህይወት የተረፉ ራሳቸው አሉና፣ ሌሎች ደግሞ 2,000 ታጋዮች በታጠቅ እስር ቤት ውስጥ በተላላፊ ሳምባ አልቀዋል። እነዚህ መረጃዎች አልወጡም። የአብዛኞቹም ፎቶግራፎች በተለይ ሁለት አስር ቤት እንዶር ጠጥተው በአንድ ጉድጓድ የተቀበሩት የአንዳንዶቹን ፎቶግራፎች አግኝቼ በተከታታይ ነበር ስጽፍ የነበረው የደረሰባቸውን በደል እና ይሄ ሆን ተብሎ የተወሰነ የተፈንተን የተባለ ነው። በነገራችን ላይ በባድመ ጦርነት የሞቱ ሰዎች መርዶ ተነግሯል። ህወሓት ላስለፉት 30 ዓመታት በትግራይ የትግራይ እናት ዛሬም በህይወት ያሉ ያለቅሳሉ። ምክንያቱም መርዶ አልተነገራቸውም። በህይወት ይኑር ልጇ አይኑር አይታወቅም እና ይሄንን በማድረግ ነው። በጣም የሚያሳዝን ደግሞ አንድ ጊዜ እንደዚሁ 7 መኮንኖች በሁርሶ ማሰልጠኛ ካምፕ የነበሩ የነሱን አይነት ጥያቄ ተመሳሳይ ጥያቄ ስላነሱ ጋራ ሙለታ በሚባል አካባቢ ተወስደው ጨለማ እስር ቤት ውስጥ ለ20 ቀን ታስረው የአይናቸው ብርሃን ተቃጠለ፣ ማየት አልቻሉም፣ ወጡ። ይሄንን ጉዳይ
አሁን ከስልጣን የተነሱት ታማጆር ሹሙ ጭምር ያቁታል ይሄንን ጉዳይ ይሄንን ጉዳይ ያጋለጠውና ለታማጆር ሹሙ የነገረው አንድ ሻለቃ ገብረዝጋብየር የሚባል የሩዋንዳን የመጀመሪያው ጦር ልክ ይሄንን አጋልጦ ወደ ሩዋንዳ ሲሄድ ሩዋንዳ ውስጥ መኪና ገደለው ተብሎ የሰላም አስከባሪ ኃይል ማለት ነው ሬሳ ወደ ኢትዮጵያ መጥቷል። እነዚህን መሳሰሉ ነበር መጀመሪያ ሰራቸው የነበሩት እንትኖች። ግን አራ እኔ አሁን ማንሳት የምፈልገው ጥያቄ በዛው ወቅት እነኚህ መረጃ አንተ ስታገኝ ስትጽፍ መረጃዎቹ ትክክል ሆኖ ስለመረጋጋታቸው ምን ማስረጃ አለ? አንድ ሁለተኛ ነገር መረጃዎቹን የሚሰጡ እነማን ነበሩ? በጣም ጥሩ። እንግዲህ መረጃዎቹ ትክክለኛ ነበሩ። መረጃዎቹን የሚሰጥ ማን ነው የሚለው እንግዲህ በ1995 ዓመተ ምህረት ጀምሮ እኔ መከታተል ሲጀመር እና የአየር መንገድ የጸጥታ የደህንነት ሹም የነበረው በአየር መንገድ ውስጥ ኃይል የሚባል እና በ6 ወር ካስጨነቀኝ በኋላ ለወልደስላሴ ያገር ውስጥ ደህንነት ኃላፊው እሱ ጋር መስከረም ነበር። ወልደስላሴ መስከረም ያገር ውስጥ ደህንነት ኃላፊ ነበር 1996 እና እሱ ቢሮ ተጠርቼ ምንድነው ያለኝ ለሁለት ሰዓት አነጋገረኝ። ልክ መጀመሪያ ኃይሌ 6 ወር እንዳስጨነቀኝ ማለት ነው። መረጃ የሚሰጡ ሰዎች እነማን ናቸው? የመረጃ ምንጮችን ገረንና ገንዘብ ሰጠነ ከሀገርን ተወጣለ ነበር 1 ሚሊዮን ሁሉ እንሰጣለን አለኝ ወልደስላሴ አስፈራራኝ። ያ እንደማይሆን ነገርኩት። አቋሜን በ15 ቀን ውስጥ ይሄንን አቋምህን ካላሳወከን እንገላለን አለኝ። እንግዲህ በ15 ዓመትም አቋሜ አይቀየርም አልኩት። መስከረም 24 ቀን ከምሽቱ 3 ሰዓት ወደ ቤቴ ስገባ 7 የፌደራል ፖሊስ በጣም ረጃጅሞች ናቸው መንገር ዘግተው ጠበቁኝ። ጨለማ ነው እየተዘው አዲስ አበባ ማለት አዲስ አበባ ቤላ ቤላ አውና 6 ሜትር ድልድይ በጣም ፈጣን የሆነ እርምጃ አናቴን 5 ቦታ በብረቱ ቀጠቀጡኝ። 3 ጥርስ የረገፈ ታፋ የተሰነጠቀ ከዛ በኋላ በጣም ፈጣን ነበር እርምጃውና ህልም ይመስለኝ ነበርና ድልድዩ ውስጥ ለውኝ ሄዱ። ምናልባት ሞታል ብለው አው በትግርኛና በአማርኛ እንደሰመመን ይስማይ ነበርና ድንጋዩ ላይ ወድቅ ያለው በቃ መንቀሳቀስ አልችልም እና ደሜ ይፈሳል። በትግርኛና በአማርኛ ሲያወሩ ሰማዋቸው ያዩኝ መብራት እንትን አብርተው ሞቷል ሞይቱ እዩ ምናምንና በጣም ቆሻሻው ሆነ ነበር። ከድንጋዩ ተገልብጪ እንትን ሳደርግ ለመንቆም ውሃው በጣም ቆሻሻ ነው እዚህ ድረስ ነበር ውሃው ይነከረኝና በቃዛው ተኛው ለተወሰነ ሰዓት መሬት ለመሬት እየተንፋቀኩኝ ከአንድ ሰዓት በኋላ ያው ሁሉ ደሜ እንግዲህ እግዚአብሔር ስላልቆረጣት ያችን ቀን እየተንፋቀኩኝ እዛው አካባቢ ያሉ ሰዎች ጋር ደረስኩኝ። አሁን በህይወት የሌለ ለይኩን የሚባል ልጅ እና እነሱ ወላጆቹ እናትየዋ ሲያዩኝ ደነገጡ። ከዛ በኋላ ምን እንደሆነ አላስታውስም። በልብሳቸው ጭንቅላቴን አሰሩት። ከዛ በኋላ ሚኒሊክ ሆስፒታል ተወሰድኩኝ 5 ቦታ እንደተሰፋው በቃ ከዛ ወዲህ ያለውን ድርጊት አላቀውም። ግን በማግስቱ ከሆስፒታሉ እንዲወጥ እንዳታከሙት እንድታስወጡት ተባለ። ቤቴ ሆኜ ሁለት ዶክተሮች ይከታተሉኝ ነበር ማላቃቸው ዝም ብለው በጽሁፎቼ ብቻ የሚያቁኝ። ጀሶ የሚገባበት ቦታ ስላልነበር በጣም ስቃይ ነበረው። በተለይ የመጸዳዳት ችግር በጣም ብዙ ነበርና መሬት ላይ ተኝቼ ነው 6 ወር እንግዲህ በሁለት አመት ነበር ያለኝ ዶክተሩ። በሁለት አመት ቆመል ትሄድ ይችላል ነበር ያለኝ። ግን እንደ እግዚአብሔር ፈቃድ በ6 ወር ቆም ሄድኩኝ። ዋናው እንግዲህ ስጌ መረጃ ምንጮችን ንገረን የሚለው ጥያቄ ዋናው ይሄ ነው። ግን በወቅቱ ማረሳውና በጣም የሚያሳዝነኝ አቶ በረከት ስምኦን ኔሽን ለተባለ ጋዜጣ ቃለ ምልልስ ሰጥተው ነበርና አንድ ጋዜጠኛ ተደብድቧል ደብዳቤው ማን ነው ብሎ ጋዜጣው ሲጠየቁ አዎ አንድ ጋዜጠኛ ተደብድቧል ድልድዩስ ተጥሏል ማን ደብድቧ አይታወቅም እየተጣራ ነው ግን ይሄ የተባለው ጋዜጠኛ በዚህ መንግስት ላይ ልዩ የፖለቲካ ተልእኮ ስላለው አርፎ ቢቀመጥ ይሻለዋል። እኔ ፖለቲካ ተልእኮ የለኝም። ይሄ የታተመ ነው ፓርቲም አይደለም። አዎ የታተመ ነው። ይሄ የታተመ ነው ኔሽን ጋዜጣ ቅዳሜ ቀን የታተመ ነው ከተደብደብኩ በኋላ። የመጨረሻው ጥያቄ እንደውም እቺ ነች ቃል በቃል ይሄንን ያሉት በየ ፖለቲካ እኔ ፖለቲካ አቋም የለኝም። ያው እንግዲህ አቶ በረከትም እስር ቤት መግባታቸውን ሰማውኛው። መልካም አሁን አቶ ወልደስላሴ ቢሮ ጠርቶ ካናገረ በኋላ 1 ሚሊዮን ብር እንሰጣለን መረጃ ምንጮችን አሳውቀን ካለ በኋላ አላሳውቀን ብለ ይደረሰብህና ጽሁፍ እንድታቆምም ነው። ቀደም ሲል አሁን በጣም ኢሞሽናል ሆነ ነው ብትናገረው ነገሩም ኢሞሽናል የሚያደርግ ነው። በርግጥ አሁን ላይ ግን እኔ እንደ አንድ ጋዜጠኛ አስጠይቀ
አንተም እንዳን ጋዜጠኛ ስትመለስ መረጃዎች እነገሌ ናቸው ባትልም ግን እነማን እንደማ ነበሩ ለምሳሌ ውስጥ አዋቂዎች ናቸው ወይ ከህዋት መንደር ይቀርምኩት ነው የምትለውና እዛ መንደር ውስጥ ምን አይነት ሰዎች ነበሩ? እንግዲህ እዛ መንደር ውስጥ ይኸውልህ የበከላካያ ሰዎች አውቃለሁ። ለምሳሌ አንድ ኮሎኔል ተዋውቆኝ እዛው መከላካያ ውስጥ የነበረ እንዳትፈራና አለኝ። ሊሲሳግነ ነው እንደውም ይደወለለት። ከዛ በኋላ ኢትዮጵያ ሆቴል ተዋውቀን በየጊዜው መረጃ ይሰጠኝ ነበር። ደህንነት ውስጥ ያሉ ሰዎች ነበሩ፣ ደህንነቶቹ መረጃ ይሰጡኝ ነበር። ከህዋት ጋር ግንኙነት ያላቸው ማከላካይ ኮሚቴ ካድሬ ምናምን የሆኑ ሰዎችም ይሰጡኝ ነበር። ሲቪል ሰርቪስም እንደዛው። እና ከተለያየ አንግል ነበር ማገኘው መረጃውን። እና ያ ነበር ትንሽ የሚያናደዳቸው የነበረው። ለምሳሌ በ1995 ዓመተ ምህረት 96 ሊያናግረኝ መስከረም 2 ቀን ከዛ በኋላ ከመደብደብም በፊት እና እኔን ከማውራቱ በፊት ከአንድ ከ15 ቀን በፊት ነሐሴ መጨረሻ 95 ላይ 9 የደህንነት አባላት ተሰብስቦ ቤተ መንግስት ከፍተኛ አመራሮች ናቸው ኖል ስላሴ ሌሎችን እና አቶ መለስ አንድ መጽሐፍ አንድ ጽሑፍ ይጽፉ ነበር ሰጥቶ መቀበል ሚልና ባድመንን 39 ገጽ ጽሑፍ ልክስብ 74 ቀን በኋላ ሲያልቅ ነው ያገኘሁት። በጣም የተናደደበትም ወልስላሴ እሱ ነው። ማነስ የሚሰጥህ እነዚህን መረጃዎች? ያ ጽሑፍ በጋዜጣ ወጣ ገድሞ ገና ጄነራሎቹም ሳይወያዩበት እንትን ሳይያደርጉበት ማለት ነው። እና ይሄ ነው እነዚህን ይመስላል የመረጃም ጽሑፍ። ስለ ብርሃኑ ጋኑ እናትና ስለሱም የጻፍከው ያን ሰሞን ነው? አዎ። እንግዲህ በትግራይ ውስጥ በጣም ብዙ ወላጆች ልጆቻቸውን ያጡ 4-5 እናት ወላጆቻቸውን ያጡ በችግር ተቆራምደው ነው የሚኖሩት። አንደኛው እንግዲህ የብርሃነ ጋኖ እናት ናቸው። ብርሃነ ጋኖ አብዛኞቹን የህዋት ታጋዮች ወደ በረሃ ያስገባን በዘፈን ማለት ነው። እና ተቸግሮ በኋላ ላይ በመኪና አደጋ ነው የሞተው ወደ ሱዳን ሲሄዱ። እኚህ እናት ብርሃነ ጋኖን ጨምሮ 5 ልጆቻቸውን ለህዋት ገብረዋል። ያገኙት ጥቅም የለም እና መቀሌ አደባባይ ላይ ይለምናሉ። ስለዚህ እኚህ ሴት እኚህ እናት ምጽዋት ይጠይቃሉ የሚል ከመቀሌ ፎቶግራፍ ሲላክልኝ አወጣኋቸው ፌስቡክ ላይ። ከዛ በኋላ ስልካቸውን አገኘን የሚገኙበትን ስልክ እና ሰዎች ከአሜሪካና ከአውሮፓ የተወሰነ ድጋፍ ያደርጉላቸው ነበረ። ይህንን ያደረጉት እሳቸው ብቻ አይደሉም። እኔ ያለፈው አመት ፋሲካ አንድ የትግርኛ ፕሮግራም አየሁኝ እና ቲቪ ፕሮግራሙ ላይ ከጀነራል ሳአረጋ የተገደለው ጀነራል ገዛ ያበራ ገጠር ድረስ እየሄደ ለአምስት ልጆቻቸውን ባላቸውንና 4 ልጆቻቸውን ያጡ ሰዎችን እናቶችን እየሄደ 50 ኪሎ ጤፍ 2000 ብር እንደዚህ ይሰጥ ነበር። አንድም የህዋት አመራር ይሄንን አላደረገም። እንኳን ይሄንን ሊያደርግ ልክ ድመት የገዛ ልጆቿን እንደምትበላው የህዋት አመራሩ ታግሎ ለዚህ ያደረሳቸውን 36000 ታጋዮች ነው ይበላው። ወላጅነት እስካሁን ድረስ አልተረዳችም። ቀድም እንዳልኩት አስታውሳለሁ 2000 ዓመተ ምህረት ላይ መስከረም 22 ቀን ስብሰባ ማዕከል ሽሮ ሜዳ አንድ ስብሰባ ተጠርቶ ነበር። ሜዳ የወደቁ 2000 ታጋዮች እዚህ በጎዳና የሚያድሩ ተሰበሰቡ። አምስቱ አቶ ስባትን ጨምሮ ተክለወይኒ፣ አባይ ጻዬ እነዚህ ሰዎች ነበሩ ስብሰባውን የሚመሩት። ስብሰባውን ምንድነው ያሏቸው? እስከዛሬ ድረስ እናንተን ታጋዮች ሜዳ ጥለን ጦረታ መክፈል ሲገባን ማሳከም ብዙ ችግር አድርሰንባችኋልና ዛሬ ከጎናችሁ ቆመን ልንደግፋችሁ ጦረታ ልንሰጣችሁ የታመመን ልናሳክም የሞተን ልንቀብር ሲሏቸው እልል ነው ያለው ያ ሁሉ ታጋይ። ዛሬ እውነት ተናገራችሁ፣ ምክንያቱም ሞተናል። ከሞትን 7 ዓመት ሆነ። ዛሬ ልቀበሩን፣ ዛሬ ልትቀብሩን ከመጣችሁ ትክክል ተናግሯቸዋል ነው ያላቸው። አንዲት ሴት የተናገረችውን አስታውሳለሁ። ሴት ታጋይ ነች። 3 ጣቴ ተቆርጧል። እድሜ ለእናንተ አባይ ጸሐዬ፣ በስም እየጠቀሰች ነው የምትናገረው። ድሮ ድንጋይ ተንተርሰን ነበረ ስንዋጋ የነበረው። ዛሬ እናንተ ዶላር ትንተራሳላችሁ፣ እኛ ደግሞ መሬት ወድቀናል። እኔ የገዛ ገላይን ሸጬ ነው የምኖረው። የሚያሳዝኑኝ ወንዶቹ ናቸው አለች። እና በጣም ብዙ የሰቆቃና በጣም እንትን የነበረው አቶ ስዩም መስፍን በሪፖርተር ጋዜጣ ላይ 24 ሚሊዮን መድበናል ከቲዲኤ እና ከትግራይ ልማት እና ከማነው ከኤፈርት መድበን ጎዳና የወደቁ ታጋዮችን እንደግፋለን ብለው ተናገሩ። አንድም ሳንቲም አልተደረገላቸውም። እንደውም እዛ አንድ ሻለቃ ምንድን ያላቸው እኛን ልትደግፉ ሳይሆን
በመንጋጋቹ ልትስቁ ነው የመጣችሁት በፊት ለፊት ጥርሳችሁ ሳይሆን በመንጋጋቹ ልትስቁ ነው ምን ያክል ችግር ደቆሳቸው ምን ያክል ተቸገሩ ምን ያክል በደል ደረሰባችሁ እንዴ መጎሳቆላችሁን አይታችሁ በመንጋጋቹ ልትስቁ ነው የመጣችሁት ነው ያሏቸው እንዳልኩ ከዚሁ ጋር አያይዤ መግለጽ የምፈልገው ነገር በትግራይ ውስጥ ውሃ የለም አንድ ፕሮጀክት ራያ ጎልጎል የሚባል በእናቶ ጽፈዋል ይሄን ማስተዋወቅ ጽፈዋለኝ ራያ ጎልጎል የሚባል ፕሮጀክት በእናቶ ገብሩ አስራት መሪነት ተቋቋመ በ60 ሚሊዮን ዶላር በአላሙዲ በሰጡት በዛ ተጀመረና ይሄ ፕሮጀክት የትግራይን ብቻ ሳይሆን የሁሉንም ህዝብ የውሃ ችግር ይቀርፋል ተብሎ ነበር ብዙ ከሄደ በኋላ የውሃት ክፍፍል ሲፈጠር የፓርቲው ሊቀመንበር ይሄ ፕሮጀክት አክሳሪ ነው በሚል እንዲፈርስ አደረጉት እሳቸው ብቻ አልነበሩ አብረዋቸው የማከለይ ኮሚቴ አባል የነበሩት ሁሉም እጃቸውን አውጥተው ያጸደቁትና እንዲፈርስ ያደረጉት ነው ግን የዛሬ 2 አመት ዶክተር ደብረጽዮን ሲጠየቅ የትግርኛ ውይይት ተከታተየዋለውና ስለዚህ ፕሮጀክት መቅረት ለምን እንደፈረሰ ሲጠየቅ እኔ በጣም ነው ማዝነው ይሄ በመደረጉ ይሄንን ያደረገው የፓርቲው ሊቀመንበር ነው ብሎ አቶ መለስ ላይ ነው የደፈደፈው እና አየ የትግራይ ህዝብ ውሃ ካገኘ የትግራይ ህዝብ ምግብ ካገኘ ጥያቄ ሊያነሳ ነው ስለዚህ ፕሮጀክቱ የተቋረጠው ለዚህ ነው ነው የምትለው በትክክል ምክንያቱም አክሳሪ ነው ብለ አንደኛ የአቶ መለስም የለበትም የነገብሩ አስራት ስም ሊነሳ ነው ሁለተኛ ህዋት የሚከተለው ፕሪንሲፕል አለ የትግራይ ህዝብ ውሃ ጠጥቶ ሁልጊዜም ስለ ውሃና ስለ ምግብ እንዲያስብ ነው ምክንያቱም ያንን ካገኘ ሌላ የፖለቲካ ጥያቄ ሊያነሳ ነው የሰርቫይቫል ጥያቄ አዎ ስለዚህ እነሱ አሁን ምንድነው የሚያደርጉት ሁልጊዜ ስለ ውሃ ችግር አንድ ሴት ቪኦኤ ላይ ገላይን ከታጠብኩ 3 ወር ነው አለች ድምጻዊ ደረጀ ደገፋው ጓደኛዬ ነው አክሱም ሄጄ አለኝ 5 ስታር ሆቴል ገብቼ በሃይላንድ ነው ገላይን የታጠብኩት አለኝ ይሄ ሆን ተብሎ የተደረገ ነው ሌላው በትግራይ ውስጥ መቀሌ ውስጥ አፓርታይድ መንደር የሚባላል ይሄንንም ጽፈዋል አዎ ይሄንን አፓርታይድ መንደር ያለው ህዝብ ላነሳለ የነበሩትን ነው በጣም ጥሩ ነው የተያዙ ነገሮች ስለሆኑ አፓርታይድ መንደር ያለው ህዝቡ የትግራይ ህዝብ ምክንያቱም እነዚህ ባለ ያ ግሪን ኤሪያ ተብሎ በጣም ሰፊ የሆነ ቦታ ነው ግሪን ያንን አውድመው ከህዝቡ ርቀው 51 በአበርካቶቹ ስም መጥቀስ ይችላል 1 2 3 ኢቨን አንደኛው ሽማግሌ የውሃት አዛውንት በልጃቸው ስም ሁሉ ቪላ ገንብተዋል እዛ አፓርታይድ መንደር እዛ አፓርታይድ መንደር ከነጋዴዎች ጋር እነሱ ያሰሯቸው የነበሩ ማለት በጥቅም በገንዘብ የባንክ እንትን በጉቡ በተመሳጠሩ ነጋዴዎች ጭምር 51 ናቸው እነዚህ ቦታው ላይ ቤት ቪላ ሰርተው የናጠጠ ኑሮ ይኖራሉ የአፓርታይድ መንደር ያለው ማን ነው አፓርታይድ መንደር ያለው የመቀሌ ህዝብ ነው አንድ ልናገር የምፈልገው ነገር በጣም የሚያሳዝ ነው አንዷን ካሬ ሜትር በ35 ሳንቲም ነው የገዙት በኢትዮጵያ ታሪክ ታይቶ የማይታወቅ ይሄንን ያደረጉት ይሄ ሽያጭ ሲካሄድ እዛው ላይ ቤት ሰርተዋል የትግራይ ፕሬዝዳንት የነበሩት አለቃ ጸጋ ያሉ የአለቃ ጸጋ ሚስት ቅዱሳን ነጋ ነች ቅዱሳን ነጋ የስብሃት ነጋት ነች ቴድሮስ አግማጎስ እዛው ቦታ ላይ ቦታ ሰርተዋል መሬት በ35 ሳንቲም ገዝተው ቪላ ሰርተዋል ይሄ ነው የተካሄደው ይሄ ነው እየተካሄደ ያለው አሁንም በነገራችን ላይ አንድ ቤተሰብ እዚህ ከመጣው ያረጋግጥኩት ትክክለኛ መረጃ ነው አንድ ቤተሰብ 20 ሺህ ካሬ ሜትር ወስዷል በነጻ 10 ሺህ የሚወስዱ ብዙ ናቸው በትግራይ ውስጥ በአሁን ሰዓት ከዚህ ሸሹ ባለ ስልጣናት የመሬት ወረራ ላይ ናቸው የትግራይ ህዝብ ግን ምንም ያገኘው የተጠቀመው ነገር የለም ኢቭን ውሃ ይሄንን እኔ አያለሁኝ አንዳንድ ወጣቶች አሁን ተነስተው ለህዝቡ እንትን ያደረጉ ነው እና እነዚህ ነገሮች ናቸው እየተካሄዱ ያሉት በጣም ጥሩ ከዚሁ ጋር ተያይዞ ማን እንደጻፍከው ነገር ትዝም ይለኛል ምናልባት ይሄንን የጻፍከው አሜሪካ ሀገር ይያለ ነው የዛሬ 4 አመት አካባቢ መስለኛል ከኪራይ ቤቶች ጋርም ተያይዞ ስለሚገናኝ ነው የመሬት የቤት ነገር ያው ተያይዞ ስለሆነ ከኪራይ ቤቶች ጋር የተያዘ አንድ የቦርድ ሰብሳቢ ጋር ስለነበረ ቆይታ እንደዚሁ አጥር ያለ ጽሁፍ ጋይጣ ላይም ዘኢትዮጵያ ላይም ጽፈዋል መስለኝ ትክክል አራያ ስለሱ ማጫውተኝ በጣም ጥሩ ዲሲ ውስጥ ሚኖሩ አቶ ሰለሞን የሚባሉ የቀድሞ የኪራይ ቤቶች የቦርድ ሊቀመንበር ናቸው ወዳጄ ናቸውና
በጣም ምስኪን ሀቀኛ ሰው ናቸውና አንድ መረጃ ሰጡኝ ያሳዩኝ በወረቀትም ምንድነው የዛን ጊዜ እንደው ሚክራቤቶች ሐላፊ ተደርገው የተሾሙት ደግሞ እንወይ ገብረመድን ናቸው በጣም ማከብራቸው ሴት ናቸው እሳቸው በጽርሙ ስናም ላይ ያደረጉትን ብዙ መረጃ አለኝ ለጊዜው እሱንና ቆየውና ምንድነው የተደረገው ያጥናት 3000 ቤቶች በህዋት ሰዎች ተይዘዋል በጣም የሚገርመው አባይ ጻሃዬ ለስድስት ዘመዶቹ በስልክ ተዛዝ ቤቶቹን አሰጥቷል ይሄ ላቶ መልስም የቀረበ ሰነድ ነው መናገረው እና ሰነዱን ሰራና እነዚህ ሰዎች አብዛኞቹ የህዋት ባለ ስልጣናትና ዘመዶቻቸው የገቡባቸው 3000 ቤቶች የወርክ ይራያቸው 200 ነው በቪል እነዚህ ቪላዎች 30 እስካሁን ድረስ አይከፍሉም እነዚህ ሰዎች ከፍለው አያቁም የቤት ክራውን 200 ሆኖ ማለት ነው 3000 ታዲያ ምንድነው 3000 ቤቶች ናቸው 3000 ቤቶች 3000 ቤቶች ናቸው ኪራያቸው 200 300 400 ነው ይሄን ከፍለው አያውቁም እሱ ብቻ አይደለም በጥናቱ ላይ ለአቶ መለዚህ ነው የቀረበው ምንድነው እያንዳንዱ እነዚህ 3 ቤቶች 3000 ቤቶች እያንዳንዳቸው እስከ $4000 ሊከራዩ ይችላሉ በወር ለውጭ ዜጎች ብለው ይሄን ሪፖርት አቀረቡ መጨረሻ ላይ ሰውየው ማሳደድ ተጀመራቱ ሰለሞን ዲሲ ያሉት ሰውዬ አሁን አዎ ዲሲ ያሉት እዚህ ያሉ እሳቸው ያቀረቡት ላቶ መለስ ነው ከዛ በኋላ ከነ ወይ ጋር ተነጋግረው እሳቸው ማሳደድ ተጀመረ ጭራሽ ሊገሏቸው ሆነ ሰውየው ጁናቸው እስራኤሎቹ አጧቸው ወደ አሜሪካን ህይወታቸውን ፈርተው በኋላም ላይ እነ ወይ ከስልጣናቸው እንደነሱ ተደረገ አላጋ በስልክ ነበር እነዛ ቤቶችን ስልጣን መንግስት ናይ ክራቤቶች አስተዳደር በ30 አመት ውስጥ ምን ያክል ገንዘብ እንዳጣ መገመት ይቻላል እንግዲህ እነሱ ባቀረቡት ሪፖርት እስከ $4000 ነው አንዱ ቤት የሚከራየው አገሪቱ ምን ያክል ሀብት ታጣ እንደነበር መገመት ይቻላል ስለሌሎች መኮንኖችም የጻፍከውት ይለኛል አራያ እዚሁ ላይ ማንሳት እንችላለን በጣም ጥሩ አው ከዋት ከፈፈል ጋር በተያያዘ ከ1500 በላይ መኮንኖች እስር እንግልት ሌላው ቀርቶ ግድያ ሁሉ ይተፈጸምባቸዋል ለምሳሌ ክንፈ ከተገደሉ በኋላ ዳይሬክተር ይነበረ ወደ ታጠቅ መስመር ተወስዶ ተገልሏል ቤት እንደደረሰ ሪሳውም አይታወቅም ኮሎኔል ሊሊኒ የምትባል በጣም የምታሳዝነኝ በጣም በፓርቲ ውስጥ በጣም መልከ መልካም ሴት የሰለሞን ጢሞ ሚስት በመሆኗ ብቻ ሰለሞን ጢሞ ማለት ከዋት ማከለይ ኮሚቴ ይወጣ ማለት ነው በሐሳብ ተለይቶ እና 11 ወር ሙሉ ሩዋንዳ አካባቢ በሚገኝ አንድ ህንጻ ውስጥ የደህንነት ህንጻ ውስጥ 11 ወር የት እንደደረሰች ሳይታወቅ ከመከላከያ ነው ከስራው ታፈነ የተወሰደችው 11 ወር ሙሉ ታስራለች በጣም የሚያሳቀቀው ደግሞ በጣም የሚያሳዝነው ራሷም በኋላ እንግዲህ በኢትዮጵያ ጋዜጣ ምንም ጽፌዋለሁኝ ኢቭን የወር አበባዋን መቀየር ያንተን እንኳን አልነበራትም የለበሰችው ልብስ ለብሳ 11 ወር ያ ቀይ ፊቷ ተበላሽቶ ነኮነሪል ጎልያድ የሚባሉ ታጠቅ ስር ቤት ውስጥ ወስደው ጫካ ላይ ሁሉ አስራዋቸዋል ነኩለን የሚባሉ በጣም ብዙ በደል ነው የተፈጸሙ በጣም እና ይሄ ሁሉ ከሐሳብ በመለየታቸው ነው ሌላ እንትን አልነበረውም እነዚህ መከላከያ እንትኖች ደግሞ የኛን እንትን አንደኛው አሸናፊ ቡድን የኛን እንትን አልደግፋችሁም በሚል ነው ይሄ ሁሉ የትግራይና ታጣቂ የሞቱትንም በህይወት ያሉትንም አጣቀም እነሱ ግን ዛሬ ለምሳሌ እኔ ማቃቸው አሁን አንድ የህዋት ሽማግሌ ከሆኑት ሰውዬ መካከል እና ውጭ ጉዳይ ሚኒስትር የነበሩት ሰውዬ ልጆቻቸው አሜሪካን ሀገር ውስጥ ሜሪላንድ ውስጥ ቤት ገዝተው የናጠጠ ኑሮ ኬት አጥተው ነው 100,000 ዶላር መኪና ነው የሚነዱት እዚህ እስራኤል ላይ የሰውዬው የሟቹ ጠቅላይ ሚኒስትር ልጅ የ15 ሚሊዮን መኪና ተደራለች ያ መኪሉ ኬት አምጥተው እነዚህ ልጆች እስራኤል ላይ እና ብዙዎች ለሞቱለትና ጥቂቶች የበለጸጉበት ግን በትግራይ ህዝብ ስም የሚነገደው የዋት ግል በከፊል ይሄንን ይመስላል። ስለ ሐሳብ ነጻነት አነሳ በሐሳብ በመለየት ብቻ ስለሚደርሱ ግፎች ነው ያነሳው አሁን ቀደም ሲል ማለት ነው። በርግጥ በሐሳብ መለየት በሐሳብ መለየትን አቅፎ የሚሄድ ድርጅት ተጠቃሚው ራሱ ነው ሊሆን የሚችለው በሳይንቲፊካሊም በብዙ ነገሮች በተነት ነው ማለት ነው። ለዚህም ነው እዚህ አፋፍ ላይ ሊደርስ የቻለው ከፕሬስ ነጻነት ጋር ቀደም ሲል ያነሳው በካሳብ
ንጻነት ጋር በተያዘ በተለይም ደግሞ ቀደም ሲል ካነሳት የሰለሞን ጽሞን ያልከው የሳቸው ባለቤት ከሆኑ ሰትዮ ጋር ማያያዝ ያነሳው ከሐሳብ ንጻነት በሐሳብ ከመለየት ጋር የሚደርሱ ግፎችን ያነሳው። ቀደም ሲል አንተም ኢትዮጵያ ላይ ተሰራ ነበር። ኢትዮጵያ ላይ ከዋት መንደር የቀረምኩትን እንደ መነሻ አነሳውት እንጂ ከዛው ፍትም ተጽፍ ነበርኩ። ከዛ በኋላም እየጻፍኩ ነው። አሁን ያተኮር ነው እዛ ላይ ነው እንጂ ያንንም የሐሳብ ንጻነት የፕሬስ ንጻነት ተረጋግጧል በሚባልበት ሰዓት ነው ይሄን መስነግረኝ። አሁን ላይ ደግሞ የተለያዩ ቻናሎችም ተከፍተው የሚሰሩ ስራዎችን እናያለን። እንዴት ነው መታነጻጽራቸው እነኚህ? እስቲ እንግዲህ በወቅቱ ስር ቤት ተገባለ ያው ህይወትን አሳልፈ በመስጠት የሚመጣው መከራና ችግር ለመቀበል ደፍረ ነው ያን ነገር የምታረጋው። አሁን ግን ከዛ ጋር ማነጻጸር ከባድ ነው። በጣም ከባድ ነው። ምክንያቱም ሁሌም ቢሮ ደጃፍ ላይ እንትኖቹ ይቆማሉ ደንነቶቹ። እኔ ትንሽ ያስጨነቀኝ ነገር ምንድን ነው? በጣም ትንሽ የሚያስደነግጥህ ነገር ልጄ በር ላይ ቆማ አገኘው ነው ተነበረ እንትና ልጄ እንትን ላይ ጥሎኛል። ልጄ የምትኖርበት ከእናቷ ጋር ነበር ህፃን ልጅ ነችና ሜሴጁ ይገባኛል። አዎ የኃይል የደንነቱ። ሁለተኛ ወደ ሱቅም ስገባ ከቤት ጀምሮ ይከታተሉሃል፣ ሽጉጥ ያሳዩሃል። ይሁን በጣም ያስጨንቃል። በቃ ስራውን እንትን እንዳታደርግ እና ያ ከማን ጋር ይገናኛል ምናምን በሚለው ነው። እኔ በተለያየ መንገድ ግን መረጃዎቹን አገኝ ነበረ እነሱ እንትን በማይደርጉበት ነገር። አሁን በጣም ብዙ ራዲዮኖች ሰምቻለሁ ተከፍተዋል። ቴሌቪዥኖች ኢቭን ላይቭ ነው ዜና የሚያሳዩት። ለምሳሌ ፋናን አይቻለሁ ማለት ይሄ ትልቅ ለውጥ ነው። ዜና እንዴት ነው በዛን ጊዜ ዜና ቀርቶ ብዙ ነገር እንደዛ መስራት አትችልም እና ከባድ ነበር። የማያባሩ ፕሮፓጋንዳዎች ናቸው፣ አሰልቺዎች ናቸው። ሰው ዛሬ ቴሌቪዥን ያዳምጣል። የዛን ጊዜ የነበረው በጣም ሊነጻጸርም የማይችል ነው። የሰማይና የመሬት ያክል ነው። ስለ ልጅ አንስተልኝ ነበር፣ ስለ ኢየሩሳሌም ምን ነበር ያደረጓት ያኔ? አይ ምንድን ነው በ1998 ዓመተ ምህረት ልጄ ታመመች እና ስኮሊዮሲስ የሚባል የአጥንት ችግር ነው፣ የጀርባ አጥንት ችግር። ያ ደግሞ ሕክምና ሀገር ውስጥ የለም እና የጥቁር አንበሳ ሆስፒታል የሐኪሞች ቦርድ ጻፈ ወይ ውጭ ሀገር ሕክምና እንደሚያስፈልጋት እና ካልታከመች ፓራላይዝድ እንደምትሆን ተነገረኝ። ገንዘቡ ብዙ ነው። በወቅቱ $10,000 ያስፈልጋል፣ ከ10,000 እስከ $20,000 ያስፈልጋል ለሕክምናው። ያን ገንዘብ ማግኘት ደግሞ ከባድ ነበር። ብዙ ቦታ ከጠየቅኩ በኋላ ጋዜጠኛ ደረጃ ኃይሌ የዶክተር ነጋሶን ስልክ ጠይቄው ሰጥቶኝ ደወልኩላቸው። በአካል አንተዋወቅም ግን ስለሳቸው ጽፍ ነበር። ደውዬላቸው አወቁኝ። እንዴት ነህ መደብደቤን ሁሉ ያውቁ ነበር። ከዛ በኋላ ያሉ የሆነውን ነገር ነገርኳቸው። በታክሲያቸው እየዞሩ በታክሲ ነበር የሚዞሩት እና በታክሲ እየዞሩ ለአምስት ኤምባሲዎች ሰጡልኝ። መጨረሻ ላይ ጀርመን ኤምባሲ አምባሳደር ሚስተር ፋረን ሆልዝ የሚባል በሮተሪ ክለብ ጀርመን ሮተሪ ክለብ $10,000 ድጋፍ እንዲሰጣት ተደረገና ወደ ህንድ ሄድን። ህክምናው በተሳካ ሁኔታ ተካሄደ። ህንድ ቆይታ ካደረግን በኋላ ወደ አሜሪካን ሄድን። በዚህ አጋጣሚ እንግዲህ ልገልጽ የምፈልገውና ከሀገሬ ከወጣሁ ጊዜ ጀምሮ በተደጋጋሚ በማህበራዊ ሚዲያና በተለያዩ ሚዲያዎች ዶክተር ነጋሶ ያደረጉልንን መልካም ተግባር ሁሌም ሳወድስና ሁሌም ሳመሰግን ከቨር ፔጅም ይሳቸው። አዎ ከቨር ፔጅም ለዛ ነው። እና ወደዚህ ሀገር የመጣ ነው ያለው በስልክ እንገናኛለን፣ ሁሌም በስልክ እንገናኛለን። እና ባለፈው አመት ወደዚህ ሀገር የመጣ ነው እሳቸውን ለማመስገንና ልጄ ዘንድሮ ስለምትመረቅ ተብሎ እንግዲህ በእንትኑ በኮሮና ምክንያት ይሄ እዚህ ለመጋበዝ ነበር እና ለማመስገን በሚዲያዎችን ቀርበን እሳቸው ያደረጉልንን ነገር ግን እንደመጣን ደወልኩላቸው። እንኳን ደህና መጣችሁ አሉኝ። ላግኞት አልኳቸው፣ ሰሞኑን አይመቸኝም አሉኝ። ከዛ ቴክስት አደረጉልኝ። መጨረሻ ላይ ሐሙስ ቀን በየቀኑ ነበር ምደውልላቸው ከመጣሁኝ፣ አራቱንም አምስቱንም ቀን ደውዬላቸዋለሁ ና አማቾች ሀገር ደርሼ እመጣለሁኝ ና የዛን ጊዜ እንገናኛለን አሉኝ። ከዛ በኋላ ሬሳቸው ተመለሰ፣ በቀብር ስነስርዓታቸው ላይ ተገኘን። ኢየሩስ የኔ ልጅ ስለሆነች አይደለም፣ የአንድ ኢትዮጵያዊ ልጅ ልትሆን ትችላለች። ግን ዶክተር ነጋሶ በጣም መልካም ሰው ነበሩ። ቤታቸው ሲሄድ ቤታቸው የፈረሰ ቤት ነው፣ ውሃ ሁሉ ያስገባል ዝናብ። ሁለት አይነ ስውር ወጣቶች ፎቶግራፍ ተሰቅለው ነበር። ማናቸው ስላቸው ከሀገር ከመውጣታችን በፊት ማለት ነው።
እንግዲህ ከጎዳና ምናምን ያነሷቸዋል አሉኝ። ጫዋ ቋንቋን እየተጠቀሙትና ማሳድጋቸው ናቸውና ዩኒቨርሲቲ ገብተውልኛል። ግን አሁን በፊት የጦረታ ሲከለክሉኝ እናቶ መለስ እነሱ ተቸገሩ ልጆቹ አሉኝ። እኚህ ሰው በክፉ ጊዜ በዛ ባልተረጋጋ ዘመን በ1983 ለ10 አመታት ፕሬዚደንት ሆኖችን አገር ያገለገሉ ሰው ጦረታ ከልክለ መኪና ቀምተ ሰራተኛ አንተን ብለ እንደገና ቤት ከቤት ውጡ ብለ ያሉ ሁሉ ስቃይን ያደረሱባቸው። በነገራችን ላይ ጠቅላይ ሚኒስትሩ እስከሞቱበት ጊዜ ድረስ በሐሳብ ስለተለዩ ነው የሚሰው። እስከተለዩበት ጊዜ ድረስ ከዋት የተወገዱትና ነጋሶ ጊዳዳን በየቀኑ ደህንነቶች ከተተሏቸው ነበር። ያስጨንቃል። ከፍተኛ በደል ነው የተፈጸመባቸው። እና በወቅቱ አንድ ይነግሩኝ የነበረው ነገር ምንድነው? ከመሞታቸው ቀደም ብሎ ከሁለት አመት በፊት ስንደዋወል እና ስለሳቸውና ስለ በነጋሶ የለመለመች ህይወት የሚል ስለ የልጅነት ነሳቸው ፎቶግራፍ አድርጌ ጽፌ ነበርና መኪናና የህክምና ኢንሹራንስ ተፈቅዶላቸው ነበርና ይሄ በመንግስት ሚዲያ ሲገለጽ ስደውልላቸው ይሄንን በፓርቲ ደረጃ አይደለም የተደረገልኝ አቶ አርአያ ነበር የሚሉኝና ይሄ በፓርቲ ደረጃ አይደለም የተደረገልኝ ይሄንን ያደረገልኝ ዶክተር አብይ ነው። ዶክተር አብይ ደግሞ ኦህዴድ ጻፊ ነበር እዛን ጊዜ እና እሱን አመስግነልኝ አለኝ። እና በፓርቲ ደረጃ አይደለም እኔ ምክንያቱም አስተውሳለሁ ይሄ ከባድ እንትን ነው ከባድ መስዋዕት ነው። ምክንያቱም የማነ ኪዳኔ ጃግማይካ የሚባል የዋታ ጋይ ከታገዱት ሰዎች ጋር ከተባረሩት ከዋት ጋር ትገናኛለህ ተብሎ ከውጭ ጉዳይ ሚኒስትር ከዳይሬክተርነቱ እንዲነሳ ነው የተደረገው። በዋት ህግ አንድ ሰው ከተባረረ ከድርጅቱ አባል ጋር መገናኘት በስልጣን ላይ ያለ ይሁን በስልጣን ላይ ያለ ሰው ከተባረረ ከድርጅቱ አባል ጋር በጭራሽ መገናኘት አትችልም። በማህበራዊም በምንም ነገር መገናኘት አትችልም። ይሄ ህግ ነው። ፖለቲካው ብቻ ሳይሆን ማህበራዊ ግንኙነትም ስለዚህ ነው። ማህበራዊ ግንኙነቴ ነው አላቸው እንትና በመጽሐፍም ላይ አስፍሮታል። እኔ እዛን ጊዜም ጽፌዋለሁኝ ሲወጣ 96 ዓመተ ምህረት ጃማይካ ምንድነው ያላቸው እኔ በማህበራዊ ህይወት ከነዚህ ሰዎች ጋር ድንጋይ ተንተርሼ ታግያለሁ ስለዚህ መገናኘት መብቴ ነው ሲላቸው እንግዲያውስ አለ ውጭ ጉዳይ ሚኒስትሩ ጠቅላይ ሚኒስትሩ ስለ የፓርቲው ሊቀመንበር ስላልተመቸው ጉዳዩ ፓርቲውን ልቀቅ ነው ያለው። ለቃለሁኝ ብሎ ወሰነ ለቀቀ። እና የደህንነቶቹ ነጌታቸው አሰፋ እና ሰውሃት ሁሉም እያሉ ዶክተር ነጋሶ እንደዛ ያሁሉ ግፍ የፈጸመባቸው አካላት እያሉ የፓርቲው ጻፊ ዶክተር አብይ ሄዶ ይሄንን ማድረጉ በጣም እሳቸውም ደጋግመ አመስግነልኝ ያሉኝ ለዛ ነው። ይሄንን ይመስል ነበር። ስለ ገብረ መስቀል ኃይሉም የጻፍከው ነገር አለ። በተለይም ደግሞ ከአንድ ባለ ሀብት ከተሰጠው ከፍ ያዳጎስ ያለ ብር ጋር ላይ ያይዘ ትዝ ይልሃል አርአያ ይሄ ነገር? አዎ እንግዲህ የገብረ መስቀል ኃይሉ ታሪክ ምንድነው? የዋት ማዕከላዊ ኮሚቴ አባል የነበረ ሰው ነው። ድምጽ ወያኔን ኤርትራ ውስጥ ካቋቋሙት አንዱ ነው። ገብረ መስቀል ወልዲያ ነበር የተማረው ከሼክ መሐመድ አላሙዲ ጋር እና የልጅነት ጓደኛዎች ናቸው። በኋላ ወደ ስልጣን ሲመጡ ደጋግሞ ባቶ መለስ ዜናዊ ቢሮ ሊገኝ የሚችል በየአመቱ ለ 14 አመታት በየጊዜው የሚያቀርባቸው በየአመቱ ለዋት ጉባኤ ደብዳቤ ነበር። የደብዳቤው ይዘት ምንድነው? በጋዜጣም ላይ አስፍሬው ነበር። ባቶ ገብሩ መጽሐፍ ላይ አለ። እኔ ዛን ጊዜ በጋዜጣም ላይ አስፍሬዋለሁና ምንድነው እዛ ላይ ይለ የነበረው አቶ ጋታጋይ ገብረ መስቀል አገር ማስተዳደርና ጦርነት የተለያዩ ነገሮች ናቸው። አሁን ወደ ስልጣን መተናል። ኢያፓ ማክሶን የተለያየ ፖለቲካ ድርጅት ባሉበት ሀገር እነዚህን ጠላት ምናምን ሳንል ሁሉንም አምጥተን የተማረው ክፍል ጋር አብረን ሀገር እናስተዳድር አለበለዚያ የኛ ካይድ ሄደን ከግንብ ጋር ተጋጭተን ከትልቅ ግንብ ጋር ተላትመን ራሳችን ነው የምንጠፋው ይል ነበር። ቆይ በሚቀጥለው ጉባኤ ውይይት ይደረግበታል ሲባል በሚቀጥለው ሲባል በየአመቱ ይጮህ ነበር። እንደውም ለፓርቲው ሊቀመንበር አንድ ጊዜ እንትን ያለው ገና የገበሬው እርሻ ከኋላ ቀርነት ከበሬ ባልተላቀቀበት ሁኔታ በቀን 10 ጊዜ ትበላላችሁ ብለ የማይሆንም ተስፋ የምትሰጥበት ምንድን ነው? መጀመሪያ እርሻው ላይ ሳይሰራ እባካችሁ አገር በሶስት ወር በሚወጣ ፖሊሲ በይድረስ ልትመራ አትችልም። ስለዚህ ይህንን ነገር እናስብበት ይል ነበረ። ለአቶ ገብረ መስቀል
እስከ 84 85 ዓመተ ምህረት ከሼክ መሐመድ አለሙዲን ጋር ሂልተን ሆቴል ሲገናኙ ከብዙ አመት በኋላ አብሯቸው እንዲሰሩ ሲጠይቃቸው አይ ለጊዜው ከድርጅቱ ጋር ነው ሰራው ብለው ትግራይ ጎጆ ቤት ውስጥ ነበር የሚኖረው ገብረ መስቀል እና 100 ሺህ የዛን ጊዜ ብዙ 100 ሺህ ብር ገንዘብን ካሲሏቸው እንቢያሉ እንቢያለ ገብረ ታገ ገብረ መስቀል ወደ ትግራይ ነው ይላከው ሼክ መሐመድ ይላከው ለታገ ገብረ መስቀል ገንዘቡን 100 ሺህ 20 ሺህ መሬት ለወደቁ ለተባረሩ ታጋዮች ለነሱ አካላቸው ለጎደለ ሰጥቶ 80 ሺህ የዋት ጉባኤ ላይ እናንተ እንግዲህ አሁን ብር ወደ ማካበት ወደ ስርቆት ቤት ወደ መስራት የግል ጥቅም ወደ ማካበት ገብታችኋል ስለዚህ ይሄም ለኪሳችሁ ከተቀማችሁ ብሎ ለድርጅቱ ነው የሰጠው ገብረ መስቀል ብዙ ጊዜ ይናገራቸው የነበሩት ነገሮች ማንንም ሰው አልሰማው ሀዘንተኛ ነኝ በሚል ጺሙን ሁሉ አይላጭም ነበር በጎጆ ቤት ውስጥ እና የፓርላማ አባል ሁን ሲሉት አንድም ቀን ፓርላማ መጥቶ አያውቅም የምትሰጠውን 3000 ብር የተወሰነውን ግማሽ ከግማሽ በላይ ለነዚህ ጎዳና ለወደቁና ለተጎዱ ታጋዮች ነበር የሚሰጠውና በ1994 ዓ.ም 93 ዓ.ም ይቅርታ የዋት ክፍፍል ሲፈጠር ገብረ መስቀል እና አቶ አዋሎ ሙልዱ ወደ ቤተ መንግስት ተጠርቶ ግብዣ ተደርጎላቸው ወደ ዋት ተመለሱ ባካችሁ ተብሎ በፓርቲው ሊቀመንበር ያለቀሱ ጭምር ሲናገራቸው ይሄ በመጽሐፍም በኔም ጋዜጣ በመናብ የተሰፈረ መረጃ ነው ምነግረ አቶ አዋሎም በህይወት አሉ እና ከእንግዲህ በኋላ ኔም ብመለስ ይሄ ፓርቲ ሊቀጥል አይችልም ማለ ገብረ መስቀል ምክንያቱም አሁን ያለና ማራጭ እንደው እናንተም ስልጣን ለቃችሁ ለህዝቡ የሆነ የሽግግር መንግስት ምናምን ተብሎ ብታስረክቡ ነው የሚሻላችሁ አገሪቱ መምራት አልቻለም አገሪቱን መምራት አልቻለም ማለት ዛሬ እኮ ተመልከት በየክልሉ የሚነሱ ጥያቄዎች የክልል ጥያቄዎች ኢትዮጵያ ወዲት ስንት ቦታ እንደምትሆን ተመልከተው ህዋት ቀብሮት የሄደ ቦምብ ነው በነገራችን ላይ እዚህ ብቻ አይደለም ትግራይም ውስጥ አድዋ መቀሌ ምናምን ብለው ህዝቡን ከፋፍለውታል ያን ሲስተም ነው እዚህ የሚያመጡት እና ገብረ መስቀል ኃይሉ ይሄን ካለ በኋላ በጣም ተበሳጭቶ ብዙም ህይወት አልነበረውም ሞተ በጣም ያሳዝናል እንደው አንዳንድ ጊዜ እምትቀርባቸው ሰዎች አንተ አዲስ አበባ ተወለድ እንጂ ቤተሰቦች የትግራይ ተወላጆች ናቸው አንተ ተወልደ ያደከው ፈረንሳይ አካባቢ ነው አይደለም አራያ እንደው በየኛ ሀገር ነገር ፖለቲካው ከአካባቢ ጋር የተያዘ ከአሳሰብ ጋር ከሰባዊነት ጋር ደሞ ብዙም ርቀት ያልተራመደ ከመሆኑ ጋር አንጻራዊ ያይዞ እንደው እንዴት መልሰኛን ታጠቃናለህ ብሎ እንደ ጥቃት ሐሳብን በነጻነት የመግለጹን ነገር እንደ ጥቃት ቆጥሮ ያነሱብ ሰዎች አሉ። አዎ እንግዲህ ቀድሜ ተቀስኩት የገረድ ውስጥ ደህነት ኃላፊ ሁለት ሰዓት ሲያነጋግረኝ ያለኝ ይሄንን ነው። እኔ እንግዲህ አዲስ አበባ ነው ተወልጄ ያደኩት። ግን እነዚህ ሰዎች ለራሳቸው ያልሆኑ ለማንም ሊሆኑ ስለማይችሉ ከራሳቸው ማገኘውን መረጃ ነበር ማውጣት ነው እና እኔ እንደዛ አይነት አመለካከት የለኝም በቃ ወላጆቼ የትግራይ ተወላጆች ናቸው በዛ ኮራበታለሁ ኢትዮጵያዊን ያከተመና እሱ ወደ ጎጥ ሁሉ ሊወስደኝ ወረደ አድዋ እንደዚህ ሆነ አባት እንደዚህ ሆነ ምናምን አለኝና ስቄን ያሳለፍኩት አልቀበለውም ያ አስተሳሰቤም አይደለምና አልተቀበልኩትም ብሎኛል ግን እሱ ይሄንን ብሎኛልና ያ ገንዘብ ንስጥህም እኮ ብሎኛል ግን ያንን አላደረኩኝም እነዛ ታገልሽ በጣም ያሳዝኑኛል አንድ ጊዜ በዚህ አጋጣሚ ልገልጽልህ የምፈልገው ኮንሬድ ላስመላሽ የሚባል ነባር ታጋይ አራት እንትኖቹን እንደውም በየአመቱ ኢህአዴግ አዲስ አበባ ሲገባ ያሳዩታል ከሃየሎም ጎን ተቀምጦ የክፍለ ጦር መሪ የነበረ ነውና ሶስት ጥይት ጀርባው ላይ ያለ በጣም ቀጭን ነው ወለታ እስር ቤት አስረው አሰቃይተው ነው ሜዳ ይጣሉትና ከምስና ከልጆች ጎዳና ያድር ነበር እኔ በዛ ነው ማቀው እኔ እንደውም እንደዛ ታጋይ ነበር ምናምን አልመሰለኝም እና ያው በማብራይ ነው ግንኙነታችን ያሳዝነኛል አንድ ወቅት ላይ የሆነ ቀበሎችን አነጋገር የፈረሰች ቤት ትንሽዬ ከምስና ከልጆች ጋር እንዲያገኝ አደረኩት እንጂ ሌላ ምንም ያደረኩት ነገር የለም እና 96 ዓመተ ምህረት ኮሎኔል እንትን ቴሌኮሙኒኬሽን ዘበኝነት ተቀጥሮ ነበር ተጠራ እንደነነት ቢሮ እዚሁም ገልጽልህ ሰው ጋርና እናንተ ትግራይ ተወላጆች ሆናችሁ እንደዚህ ምሥጢር ያወጣችሁ መረጃ ምናምን አንተ ነህ ብራው ምሥጢር የምትሰጠው አለኝ አለው ለሱ ምን አለ መሰለ በጣም ስሜታዊ ስለነበርኩ ይዛን ቀን እንደዛ ያለቀስኩበት ቀን የለምና
እኔ እንግዲህ አላችሁ ደሚን ጠጥታችሁ ስጋይን በልታችሁ አሰቃይታችሁ ገርፋችሁ ለዚህ ኑሮ ዳርጋችሁኛልና ብሎ እጁን እንደዚህ ጃኬቱን ሲሰበስብ አይቻለ አቅም በጣም ቀጭን ነው ምክንያቱም ጥይት ብስጡ ያለው ጥይት ይበላዋል ሰውነቱን አጥንት መብላት ከማራችሁ እንኳለው አለቀስኩ ከዛች ስራ ከቴሌኮሙኒኬሽን ዘበኝነት እንዲባረር አደረጉት እኔ መረጃ የወንድሞቼ መረጃ እንዴት ነው አሳልፈው የሚሰጣቸው ይላቸው ነበርና እኔ ኮሮዲያስ መላሽ መረጃ አልሰጠኝ እውነት ለመናገር አንዳንድ ሚያ አንድ በሁለት ነገር ነበር የፈለጉት ምክንያቱም አንደኛ አንድ የዋት አዛውንት ሽማግሌ ሁለት ታማቾችን ላይ ዩሲ እንትን ከፈጸመ በኋላ ጥይት ሲተኩስ እንዳይሰማ ሁለቱንም በስለት አርዶ መንዝ ውስጥ ገደል ውስጥ ጨመራቸው ያን እዛ አከባቢ ያን ነገር አይታል ነበርክ ነው የሚሉት ሁለተኛው አንድ በአዲን ውስጥ የነበረ አመራር ታስሮ ብዙ አመት የተፈታ እሱ ደግሞ አንዲት ሴት ፈልጎ ባሏን ገብረመድን የሚባል ባሏን አላማጣ ገደል ውስጥ ሹፌሩን ጠርቶ ይዘው ገባ ብሎት ይዞት ገባ ታጋዎቹም እንደዛ አስገድሎ ያችን ሴት ስለፈለጋት ማለት ነው እነዚህንም ታሪኮች ጋዜጣ ላይ ሲጻፉ ቦክቶ ሊኖር ይችላል ያስመላሽ ግን አስመላሽ አልነገረኝ ኮሎኔል አልነገረኝ እና እነዚህ ነገሮች የምትሰጠው አንተ ነህ አሉት ደንነቱ ጠርቶን ማለት ነው በጣም ብዙ ግፍ ነው የተፈጸመው አረ አሁን እዚህ አስመላሽ አለ እኛ አዛውንት የህዋት ሰው ያልካቸውና ሁለቱ ሴቶች ደግሞ አሉ በግፍ የተገደሉና ሌላም ተግባር የተፈጸመባቸው ያ ነገር ኡነቱነቱ ላይ ማስተባበያ አልተሰጠም ግን ለምን ወጣ ነው አው ስማቸውን ያ እዛ ጊዜ እንደውም ጋዜጣ ላይ ስማቸውን እየጠቀስኩኝ ነው ያወጣሁት ስማቸውን እየጠቀስኩኝ ነው ያወጣሁት መክሰስ ይችሉ ነበር መረጃው ኡነት ነው በጣም ይናደዱ ነበር ስለዚህ ኡነተኛ መረጃዎች ናቸው ግረ መንገዴን አንድ ማንሳት የምፈልገው ነገር የቀድሞ መከላከያ ሚኒስትር በኋላ ላይ የታሰሩት አቶ ሲያ ብርሃን ከሌሎች ወንድሞቻቸው እና አቶቻቸው ጋር ታስረው ነበር በሙስና በሚል እሳቸው እስከታሰሩ በኋላ የእሳቸው ጥበቃዎች ነበሩ እነዛ ጥበቃዎች በደህንነት ሲመደቡ የከሌ ከሌ ተብለው አይደለም ይቀያየራሉ ያቶ ገብሩ አስራት የነበረው ለአንደኛ ላቶ ለምሰገድ እንደዚህ አይነት ይለዋወጡ ነበር እና እየተለዋወጡ ነበር እንትን የሚያደርጉት የሚጠብቁት እና ገብረ መስቀል የሚባሉ 13 ታጋዮች በእነ አሁን ከዚህ ከለውጡ በኋላ ሸሽቶ አሜሪካን የመጣ በጣም አረመኔ ገዳይ የነበረ ተክላይ ጻይ የሚባል ከነቤተሰቡ ሸሽቶ አሜሪካን መጥቷል እሱ ፌደራል ፖሊስ ውስጥ እጅና እግራቸው በሰንሰለት ታስሮ ያቶስ ያንደኛው ጠያቂ ጠባቂ የነበረው ጭንቅላቱ ጭምር በብረት እንዲተረተር ነው ያደረጉት ከዛ በኋላ ፈቷቸው የተወሰነ ጊዜ ከቆዩ በኋላ እነዚህ ነው አፍነው ትግራይ ወስደው አደገኛ ቦዘኔ ብለው ከሰሷቸው አደገኛ ቦዘኔ ብለው ከከሰሷቸው በኋላ ፍርድ ቤት ምዛ ሲለቃቸው ትግራይ በየሳምንቱ እንዲፈርሙ የቁም እስረኛ እንዲሆኑ ስራ እንዳይሰሩ ነው ያደረጓቸው አንድ ቀን ጎትቶባቸው አላቱ ሲይ በጥቂት ወራት በፊት አንድ ቃለ ምልልሳቸው አየሁኝ በጣም ነው ያዘንኩት ያ ሲስተም ነው እሳቸው ያሰራቸው የዋት ሲስተም ዛሬም አለ መቀሌ ላይ ከሁለት ወር በፊት ጣላ ቤት ተገኛችሁ ተብሎ ግንባራቸውን ሲመንቱ አቶ ሲይ መቀሌ ናቸው ያ ሲስተም ዛሬ እጃቸውን አውጥተው ሲይ 7 አመት እንዲታሰሩ ያደረጋቸው ያ ሲስተም ያንን ሲስተም ደግፈው ማለት በጣም ያዘንኩት ማዝነው ምንድነው አቶ ሲየ ከእስር ቤት ከወጡ በኋላ ከናቶ ነጋሶ ጋር አንድነት ፓርቲ ሜድ ሲመሰረቱ አስኳሉን ሰብር ይወጣሁን ያሉት መገንጠል ሁሉ የሚለውን የመለስን ፕሪንሲፕል ስከተል መኖር ስተት ነው ነው ያሉት ዛሬ ግን ያንን ቃል እንዴት ትውጣዋለህ እንዴት ነው ያንን ቃል ውጣው ደብረጽዮን ትክክል ነው የመገንጠል ጥያቄ መነሳት ትክክል ነው ይሄንን ሲሉ ነው የሰማዋቸው ቢያንስ እነዛ ታጋዮች እሳቸውን ይጠብቁ የነበሩ ታጋዮች እዛ ጋ ዛሬም የቁም እስረኛ ሆነው የሞቱም አሉ በነገራችን ላይ አንድ ሁለቱ እንደሞቱ ሰማሁ
ይሄንን ያደረገውን ሲስተም ደግፈው ማየት በጣም ነው ያፈርኩት። በሳቸው በጣም ነው ያፈርኩት። በቀደም ሲል ቢሮም ጠርቶ የሚያነጋግሩ የደህንነት አካላት በየመንገዱ የሚከታተሉ ልጅህንም የሆነ ቦታ ያስቀመጡ ሃራስመንት ወይም ደግሞ የተለያዩ ነገሮች ሲፈጽሙ በየነበሩ ከዛው ዲ አንተ ውጪ ከወጣ በኋላ ወይም ወደዚህ ወደ ሀገር እየመጣ ያገኛችኋሉ ወይስ የት እንዳሉ መታቃችኋሉ? በጣም የማዝነው ይሄንን ነው። ይሄ አንደኛው 6 ወር ሲያስጨንቀኝ ነበር አየር መንገድ ኃይል የሚባለው ለጊዜው ባላወቁት ሁኔታ እኔ መንግስት ግር ነው የሚለኝ ኢሚግሬሽን ነው የሚደወው ነው የሚሉት ከእስራኤል ወደ ባህሬን መጥቷል ኤምባሲ ውስጥ እስራኤል ኢትዮጵያ ኤምባሲ ውስጥ አንደኛው የሀገር ውስጥ ደህንነት ኃላፊ የነበረው አክሱም ዩኒቨርሲቲ ነው የሚያስተምረው። ይሄ ሰውዬ ሌባ ተብሎ በሙስና 5 ዓመት ተፈርዶበት ነበር። በጣም አክሱም ውስጥ ቤት አለው። ይሄ ሰውዬ ላለፉት 20 ምናምን ዓመታት በደህንነቱ ሲሰራ ሰው ሲገድል ሲያፍን ሲያሰቃይ ነው የኖረው። ዩኒቨርሲቲ ውስጥ ገብቶ ምንድን ነው ለወጣቱ የሚያስተምረው? እኔ በጣም ግራ ይገባኝ ነው። የትግራይ ህዝብ ይህንን ማወቅ አለበት። ይሄ ሰውዬ እዚህ አዲስ አበባ ከተማ ዛሬ ያለው ሲስተም በፊት እዚህ ያፍኑ ይገሉ እንትን ያደርጉ የነበሩትን እዛ ወስደውታል። ጭራሽ በዩኒቨርሲቲ ደረጃ ይህንን ሊሰጥ ነው የወልደስላሴ? እኔ ግራ ነው ይገባኝ። ምንድን ነው የሚያስተምራቸው ለነዛ ልጆች ለነዛ ተማሪዎች ምንድን ነው የሚያስተምራቸው? እሱ ሲሰራ የነበረው ተቃራኒውን ስለሆነ እና በእነዚህ ላይ በጣም እኔ በእውነት ወልደስላሴ ማዝናለሁ። ይህም ሰው የኃይል የተመደበው ለምን እንደሆነ በጣም ግርር ነው የሚለኝ። ምክንያቱም ብዙ ማቃቸው ነገሮች አሉ። አዲስ አበባ ውስጥ በበርካታ ጊዜ ፈንጆች ይፈነዱ ነበረ። ይህንም ፈንጂ የሚመራው ይሄኛው የደህንነት እንትን ነው የትግራይ ሆቴል ሌሎች ሌሎች ማለት ነው። ከአየር መቀመጫቸው አየር ላይ ጽፈው ነበር። አዎ ጽፈዋለሁ። ለትግራይ ሆቴል ጽፈ ነበር። በጣም ይገርመኝ ነበር። በደንብ ጽፈዋለሁ። ምንድነው የሚሆነው መሰለ አየር ኃይል ውስጥ ነው ተቀማጭነታቸው። እነዚህ ሰዎች ግንኙነታቸው ከቤተ መንግስት ጋር ነው። ፈንጂ እንዲያፈነዱ ሲላኩ በቀጥታ በሽፍን መኪኖች አዲስ አበባ ይመጣሉ። የተዘጋጀላቸው ቦታ ጠምደው ይሄዳሉ። እና ይሄንን ነበር የሚደረገው። የትግራይ ሆቴል ምን ሆነ መሰለ 94-95 ዓመት መስከረም አንድ ከፈንዳቱ በፊት አንድ በፕሬስ ውስጥ የነበረና ስሙን መጥቀስ ማልፈልገው አሁን በስልጣን ደረጃ የተሾመ ሰው ውጪ ነው ያለው ይመስለኛል። የኢትዮጵያ ቴሌቪዥን ክምችት ክፍል ውስጥ ገብቶ በሲዲና በፍላሽ በፊት ኦነግ ፈጸማቸው የሚባሉ የተለያዩ እንትኖችን አደጋ ቦምቦች ምናምን እነዚህን ይሰበስብ ነበረ። ከዛ በኋላ መስከረም አንድ ያ ነገር ተደረገ። ፈንጂው ሆን ተብሎ ነው የተደረገው። በወቅቱ የፋና እንትን የነበረ ምናምን ኃላፊ የነበረ የህወሓት አባል ነኝ የሚል ግን የብአዴን እንትን የሆነ እሱም እዛ እንትን ውስጥ ነበረ። ዋና ለቤተ መንግስቱን ቅርብ የነበረ ስነ ነበረ ሴቁና ልክ እነሱ ሲወጡ ፈንጁ ፈነዳ። 65 ሰው ሞተ። በወቅቱ ልክ 3 ሰዓት ከመፈንዳቱ በፊት 6 ሰዓት ላይ ከቤተ መንግስት አንድ መሐሙድ ሙዚቃ ቤት ጋር አንድ ኢንተርኮንቲኔንታል ኮንቲኔንታል ሆቴል የሚባለው ጋር 20 ፌዴራል ፖሊሶች ከ6 ሰዓት ጀምሮ በአንድ ዲፌንደር ውስጥ ሆነው ይጠብቁ ነበር። ከዛ በኋላ ከ1 ሰዓት በኋላ እሳት አደጋ ሁሉ የተጠራው በማግስቱ ተያዙ ተባሉ ልጆቹ። እና መጀመሪያ ያጋለጧቸው ነፍሳቸውን ማና ዶክተር ነጋሶ ናቸው። ልጆቹ ሲጠየቁ ጠያቂ ጋዜጠኛም አይደለም የኦነግ አባል ናቸው ሲላቸው በአማርኛ አዎ ይላሉ። በኦሮምኛ ሲጠየቁ መሆኑ ነው። ወዲያውኑ ዶክተር ነጋሶ ሲሳያጊናን ጠሩትና ይህን ድርጊት ኦነግ አልፈጸመውም አሉ። መጀመሪያ ያጋለጡ እሳቸው ናቸው። ልጆቹ ይስቃሉ። ፍርድ ቤት ቀረቡ። ፍርድ ቤት ሲቀርቡ ምንድን ያሉት ሄደን ነበር እኛ ፍርድ ቤት ውስጥ፣ አረኛ ስለ ፈንጂ የምናውቀው ነገር የለም ከጅማና ከወለጋ ነው የመጡ ነው አሉ። ገንዘብ ይሰጣቸዋል ወደ ውጭ ትሄዳላችሁ የኦነግ አባል ነን በሉ ብቻ ነው የተባለው። የምን ፈንጂ ነው የምታወሩት አሉ። ከዛ ወዲህ ልጆቹን የት እንዳደረሷቸው አይታወቅም። ይሄ ከሆነ በኋላ ለሁለት ታርጌት ነው እንግዲህ መስከረም 1/95 ዓመተ ምህረት አሜሪካኖች ኮሽ የሚል ነገር ያስቡ። ምክንያቱም ሴፕተምበር 11 ከአንድ ዓመት በፊት ነው የተደረገባቸው። ያቺን ቀን በሀዘን የሚያስቡባት ቀን ነች። ያቺ ቀን ተመለጠች። ያቺ ፈነዳ። ከዛው ኦነግ ላይ እንትን ማድረግ ተጀመረ። ከአሸባሪነት ጋር ምናምን ይህን ትርፍ ለማግኘት ነው። እሱ ብቻ አይደለም። መስከረም ሁልጊዜ የህወሓት ጉባኤ ነሐሴ ነበር የሚካሄደው። ወደ መስከረም ተላልፏል የዛን ጊዜ መስከረም 14 15 16 17 ለሶስት ቀን ነው የሚካሄደው። መስከረም 14 ቀን ማታ ጠቅላይ ሚኒስትር የፓርቲው ሊቀመንበር እና ሌሎቹም ወደ ትግ መቀሌ ሲሄዱ ወሉ ወልዲያ ውስጥ አንድ ቤት ውስጥ የትግራይ ተወላጆች የሚያርፉበት ሹፌሮች ምናምኖች አሉ አለ ቦምብ ተወረወረ እና ሰዎች ቆሰሉ አልሞቱም። እና
የክፍፍሉን ሁኔታ በቀሌ ስብሰባው ላይ የተነሱት ነጥቦች የክፍፍሉን ሁኔታ የእንትናን መታሰር የክንፈል ሞት ማንገደለው እነዚህ ጥያቄዎች ሲጠየቁ የፓርቲው ሊቀመንበር የመለሰው መልስ እንግዲህ እናንተ ይሄንን ያፋጠጣችሁ ነው ይሄን በሂደት በህግም ለጠይቁን ይችላልላችሁ ግን ትግሬን ለማጥፋት ከየትግራይ ተወላጆች ነው ከትግራይ ሆቴል ጀምሯል እዚ ወልድ ያደርሳዋል ዛሬ እዚ ማከላችን ሊኖር ይችላል ነው ያለው ህዝቡን እንዴት እንደሚጫወቱበት ተመልከት አንድ ጊዜ 97 ምርጫ ክርክር እየተካሄደ ከጊዮርጊስ ስመጣ 5 ሰዓት ተኩል 6 ሰዓት ይቅርታ 11 ሰዓት ተኩል ምናምን ይሆናልና 12 ሰዓት አካባቢ ይሄ አጭሩን ደህንነቱን አየሁት ዛሬ አምባሳደር እንትን ኤምባሲ ውስጥ የተመደበው ማለት ነው መኪናውንና ሁለት አንድ ጾንግሩ የተጨዋረ ምናምን ሚካኤል ጋር በተክርስቲያኑ ጥግ ሲያወራቸው አየሁኝና ዝም ብዬ ነው ስልክ ደውልኩና ሲሳይ አልኩት ዛሬ አንድ ነገር ይፈጠራል አልኩት እንትን ሆኜ ምናምን አለ ማታውኑ የዩኒቨርሲቲ ተማሪዎች የትግራይ ተወላጆች ላይ ቦምብ ተወረወረ ተባለ እንደዚህ አይነት ነገሮች ነበር የሚፈጸሙ የነበሩት እነዚህ ይሄን ሪፈንጂ እንትን የሚያደርጉትና አጥናጆች ግን ከአየር ኃይል ነበር የሚመጡት አየር ኃይል ውስጥ ነበር የሚኖሩት ግንኙነታቸው ከቤተ መንግስት ጋር ነበር ታም ይገርማል ከ1997 በኋላ ደግሞ በአብዛኛው ተጽፋቸው የነበሩ ነገሮች ከሙስና ጋር የተያዙ ነገሮች ነበሩ ስለሱ ምስት ያጫውት በጣም ጥሩ እንግዲህ ከ97 ብቻ ሳይሆን ከ95 ዓመተ ምህረት ጀምሮ 94 የታጋዮቹ ነበር ከዛ በኋላ በየጊዜው ስለሙስናዎች ጽፋለሁ ስለባለ ስልጣናት ቤት እዚ ስለሚሸሽ ገንዘብ ባይ ዘ ዌይ በቻይናዎች በኩል ዶላር እንዴት እንደሚወጣ ብዙ ነገር ነበር መጽፈ የነበረውና ቴሌኮሙኒኬሽንን በተመለከተ በተለይ ካስደበደቡኝ አንዱት እና እንትን ካደረጉ ቴሌኮሙኒኬሽን በጣም ይዘረፍ ነበር አሁን በዩቲ ለለ በጣም በአንድ ጊዜ ሚሊዮነር ሆነ የዋተ ዘፋኝ ነበር ዋና የሙስና መብት የሚባሉም ሴትዮ አብረው ነበሩበት ወደ 38 ሚሊዮን ናቸው ቦር ቦክቱ የቴሌኮሙኒኬሽን የቦርድ ሊቀመንበር ካሱ ይላላ ወጥተው ቴሌቪዥን ላይ ቦር ቴሌ እስከ 20 ሚሊዮን ያጣ ነበር አሉ እንዲያጣ ተደርጓል ብለው ተናገሩ እና እነዚህን ሰዎች በቁጥጥር ስር ያሉናቸው 38 ሰዎች በግ በሙስና ነው እንጠይቃቸው ስለዚህ ወስነን በሙስና ነው ከባድ ግጣት ነው እናስተላልፍባቸው ብለው ካሉ በኋላ በጣም በሚገርም ሁኔታ በአራተኛው ቀን ተመልሰው መጣው አይ ይሄ ሙስና ሊባል የሚችል አይደለም የቴክኒክ ያምሩ የቴክኒክ ስራ ነውና አፍሪካ ሀገሮች ኡጋንዳ ዛምቢያ መንትሴ ይሄ ተፈጽሟል ስለዚህ ያምሩ ስራ ነው ብለዋሉና እንግዲህ በጣም የሚያስሚያምልህ ማን እንደተቆጣቸውና ማን እንትን እንዳላቸው አይታወቅም እንግዲህ ይሄ ከሆነ በኋላ ጥቂት ጊዜ ነው የታሰሩት ሰዎቹ አንድ ስልክ ተደወለልኝ ኢትዮጵያ ሰራ ነበርና ሰኞ ቀን ነው እና ጳጉሜ አንድ ነው ተደወለልኝና ከከፍተኛ ፍርድ ቤት ነው ዳኛ ነው እኔ ማቀው ጠበቃ አለ በሱ በኩል ነው የደወለልኝና ሰዎቹ ሊፈቱ ነው ምክንያቱም ለኛ ተዛስ ተሰጠን አለኝ እና አቃቤክ ክሲናንስ ቻለው ይላልላል ምዝበራው ላይ የተሳተፉት በሙሉ ሚሊዮነሩን ሳይቀር ከዛው እንደውም በነገራችን ላይ ትግራይ ውስጥ እሱ ሲሄድ ትንሽዋ ለሙድ ይመጣ ነው የሚባለው እና ማክሰኝ ሮብ ለሚወጣው ጋዜጣ ሰዎቹ ሊፈቱ ነው በየጻፍ መጨረሻው ኦሬዲ ጽፌ ስለነበር የሚወጣው ጋዜጣ ግን ከስር በሙስና የተያዙት ሊፈቱ ነው ምናምን አልኩኝ እንግዲህ አንድ ሰው ከፍር አርብ ቀን ለባል እንዳታውሏቸው ተብሎ አርብ ቀን ጳጉሜ 5 ቀን ሄዱ በጣም ድራማ ነው የሚመስለው እኔም እጄ አይቻለሁኝና ይሄ ዘፋኝ ወደ 6 7 ቅፍ አበባ መጣለት ከመኪና ሲወርድ ሁሉም ቅፍ አበባ መጣላቸው ፍርዱን የምታቀው ከፍርዱ በኋላ ኦኬ ኦሬዲ እነሱ ፍርዱን አውቀውታል ችሎት ከመሰየሙ በፊት ከመኪና ሲወርዱ እቅፍ አበባ 6 7 ነው ለሱ እንደሚተሰጠው በቃ እቅፍ አበባ ይጎርፍ ጀመረ ትንሽ ድራማቲክ ነውና ገቡ 10 ደቂቃ አልቆዩ ተነበበ ክሲናንስ ቻለው አላቃቤክ ክስን ካነሳ አሰናብተናቸው አልተባለ በዛው ተፈቱ ይሄን እየተደረገው እና እነዚህ ብቻ ሳይሆኑ ብዙ ወንጀሎች ብዙ የሙስና ወንጀሎችን አጋለጥ ነበር
እኔ ግን በጣም ማስተዋሶ ከ97 በኋላ ደግሞ በጣም ፎከስ አድርገን ተደው ሙስና ማጋለጥ ላይ ነበር። ቀደም ሲል የጻፍካቸውም አሉ በጣም በርካታ ማህበራዊ ሚዲያ ላይም እንደዚሁ ምታገኛቸው ነገሮች ጽፋለስ ካሁን ድረስ ከቅርብ ጊዜ ድረስ አሁን ምትሰራቸው ስራዎች አሉ። ይሄን ለማለት ነው አራያ ልጅ ዘንድሮ ነው የምትመረቀው? የሚቀጥለው አመት ነው። የሚቀጥለው አመት ነው የምትመረቀው? ትመረቃለች። በጣም ጎበዝ ተማሪ ነች። አዎ፣ በባዮኬሚካል ኢንጂነሪንግ የሚቀጥለው አመት ትመረቃለች። ቀደም ሲል ስለ ልጅ ጤንነት ማስተ ስለነበረ እንደው ጠንከር ያለውን ነገር ያነሳን። ስለ ልጅህም ደግሞ ያዳመጡ ሰዎች የሚያነሷቸው ጥያቄዎች ይኖራሉ። አሁንስ እንዴት ናት ጤንነት? በጣም ጥሩ ጤንነት ላይ ነው ያለችው። አሜሪካ ለሶስተኛ ጊዜ አሜሪካን ቺካጎ ውስጥ ለሶስተኛ ጊዜ ኦፕሬሽን ሆና ነበር እና በጣም ጥሩ ጤንነት ላይ ነች። ጎበዝ ተማሪ ነች። እግዚአብሔር ይመስገን። በደጋሱም ያው የነጋሶ ልጅ እኔ ወለድኳት፣ ነጋሶ ነው ህይወት የዘሩባት። ታደጓት ሰጥቶ። አዎ በጣም አንዳንድ ጊዜ እንደዚህ ነው። ሰዎች ለሰው ሰውን ለመታደግ ምክንያት ይሆናሉ። እውነት ነው። እንደዛ የሰው ሆኖ ደግሞ መፈጠር እድለኝነት ነው። እውነት ነው። በነገራችን ላይ ለሰው መትረፍ ትልቅ ነገር ነው። በጣም ከሰው መንጠቅ ትንሽ ነገር ነው። አዎ ባህላችንም ነው ቢያስባል። ወደ ትግራይ ሄደ ታቃለ? ሄጄ አላቀም። እውነት ለመናገር ትግራይን አላቀው፣ ግን ያው መረጃው አለኝ። መረጃዎቹ አለኝ። ሁልጊዜ በየጊዜው መረጃዎች ይደርሱኛል። እንግዲህ ቀደም ያነሳቸው ብዙ ነገሮች አላቀውም። ግን ቀደም ስቱዲዮ ከመግባታችን በፊት አራያ ያነሳልኝ ነገር ነበር። ሰሞኑን የሆነ ስብሰባ ነገር ተደርጎ እንደዚሁ የተነሱ ነገሮች ነበሩ። አዎ እንግዲህ ምንድነው ስብሰባዎች ተደርገው ነበርና ጦርነት ተዘጋጁ ከመንግስት ጋርና ጦርነት እንትን ልናደርግ ይገባል ምናምን የሚል ነበር። አይ ተሰብሳቢዎቹ አሁን ያለው ወጣት አየ በዘፈን በመና መታታልለው አይደለም፣ የድሮቹ በዘፈን ተታልለዋል ታጋዮቹ። እነዚህኞቹ ምንድነው ያሏቸው? በጣም ጥሩ ነው፣ ግን ያው ልጆቻችሁ አውሮፓና አሜሪካ ያሉ ልጆቻችሁን አምጡና እነሱ ከፊት እኛ ከኋላ ሆነን እንትን እንላለን፣ ከዚህ በኋላ እንሞትላችሁ ነው ያላቸው። አንሞትላችሁም ይህንን ያሏቸው። ማንኛውም ትግራይ ወጣት ልጠይቀው ትችላለህ፣ ስብሰባ ላይ የተነገረ ነው። አይ እኛ ከፊት ልንሆናየ ልጆቻችሁን አምጡና ያን እናደርጋለን ያላቸው። ስለዚህ የበርካታ አመራሮች ልጆች ውጭ ሀገር ነው ያሉት ማለት ነው? በጣም በብዙዎቹ በስም መጥቀስ ይቻላል። እኔ ያገኛቸዋለሁ፣ ነገርኩ። $800,000 ነው መኪና የሚገዙ የሚነዱት። ባድመ ተፈረደልን ያለው ሰውዬ አንድ ታጋይ የነበረ አውስትራሊያ ቤት ገዝቷል፣ በሱ በኩል ማለት ነው። ልጁ እንደዚሁ ሜሪላንድ ውስጥ ነገርኩ፣ 800,000 የሁሉም የጀኔራሎች ሁሉ ማቃቸው አሉ። አንድ የአምባሳደር የነበረ በሱዳን ልታቀው ትችላል። የእሱ ልጅ የቴሌቱን ተብሎ 50,000-100,000 ምናምን ነው። እንግሊዝ ይመጣል፣ ቻይና እቃ ያመጣል። በጣም ሚሊዮነር ነው። የትግራይ እነዚህ ልጆቻቸውን እንደዛ እያደረጉ ብዙ ድርጅቶች አሉት ልጁ። በነገራችን ላይ መቀሌ ብዙ ቪላ ቤት ነው ያለው። እነሱ ልጆቻቸውን እንደዛ እያደረጉ የትግራይ ምስኪን ወጣት የገበሬ ልጅ ሊማግዱ ይፈልጋሉ። ያንን ደግሞ አልተቀበላቸውም፣ ጥሩ መልስ ነው የሰጣቸው። ወደፊት ሀሳብ ምንድን ነው? አሁን ሰዓታችንም እየተገባደደ ነው። እንግዲህ ወደፊት ጥሩ ቆንጆ ፕሮግራም ነው ያደረግ ነው። ምክንያቱም ምንጊዜም እውነት ለልብ ይቀርባል። ሼህ ኡመር ኢድሪስ የሚባሉ አሉ፣ በጣም እኔም የማከብራቸው መወዳቸው፣ ሁሉም ኢትዮጵያ የሚወዳቸው የሚያከብራቸው ይመስለኛል። እሳቸው ምን አሉ አንድ ኢንተርቪው ሳረጋቸው፣ ከልብ የሆነ ለልብ ይደርሳል ማለት ያው እውነት ከነ ቡጉሯ ታምራለች ነው። ቡጉር ካላት ምናልባት እውነት። መልካም ቆይታ ነው። አመሰግናለሁ። በአድማጮች ስም አመሰግናለሁ፣ በተመልካቾች ስም አመሰግናለሁ። ስለዚህ ወደፊት ምንድን ነው አሁን አንተ ሳይህ ኑሮህ አሜሪካ ሆነ ልብህ እዚህ ነው። አሁን የምታነሳው ስለ ህዝብ ነው። የተወሰነን ወገን የማጥቆር የተወሰነን ወገን የመምታት ጥላቻን የመመላለስ ምናምን ነገር አይደለም፣ እንደማየው እንደምረዳው ካንተ የተረዳሁት ነገር ማለት ነው። ነገር ግን እውነቱ ታውቆ በእውነቱ ልክ ያለፈ ጥፋት እንዳይደገም ወላጆች ሁለተኛ ዳግም እንደ ወደ ሀዘን እንዳይሄዱ ትውልድ የእኛም ልጆች ሁሉም ደግሞ በሰላም ይኖሩበት ሀገር ከመፍጠር አንጻር ነው እያወራን ያለ ነው። ሪል አይደለም። ስለዚህ አንተ ያንን ነገር እዚሁ ተመልሰህ ድጋሚ እዚሁ የመኖር ሀሳብህ ምን ይመስላል? በጣም ጥሩ። እንግዲህ ልጄ ስለሚቀጥለው አመት ስትመረቅ ሀሳቤ እዚህ ነው መምጣት ነው። አንድ መጽሐፍ ፈልጋለሁ፣ እዚሁ መኖር ፈልጋለሁ። ትንሽ የስደት እንትን ኑሮ ብዙም አይመችም። ሁለተኛ በቻልኩት ነገር አሁን እንደሄድኩኝ እዚህ ኮሮናው እንትን ስለተደረገ ነው እንጂ ዩቲዩብ መክፈት ጀምራለሁኝ እና ምንድነው ዋናው ታርጌቴ
የትግራይን ህዝብ ማስተማር ነው። እነዚህ ሰዎች እየቀለዱበት ሊኖሩ አይገባም። እንደዚህ አይነት ሚዲያስ ባገኘው አጋጣሚ ሁሉ ሚዲያ እናገራለሁ። ምክንያቱም አንድ ነገር ማወቅ ያለበት የትግራይ ህዝብ ምንድነው? የዋት ሰዎች አሁን ያሉትን ዶክተር አብይ በሙሉ ድምጽ መርጠው ነው እንትን ያደረጉት። ስለዚህ አሁን እዛ ገብተው ደሞ ሸሽተው ገብተው ሌላ እንትን ነው ሌላ ቅስቀሳ ላይ ነው ያሉት፣ ሌላው ጦርነት ላይ ሌላ እንትን ላይ። እንዳስታውሳለሁ 93 ዓመተ ምህረት የዋት ክፍፍል ሲፈጠር ጥለወጡ ብለው ሰዎችን ይከሷቸው ነበር። ለምን ጥለወጡ ብለው ዛሬ ደግሞ እነሱ ጥለወጥተዋል። የመረጡት ለምን በሰላማዊ ትግል ይታገሉ ብለው ሲከሷቸው ነበር። ለምን ዛሬ አይታገሉትም እዚሁ ቁጭ ብለው? ግን ያቁታል ከኋላ የዘረፉትን የገደሉትን ያስቀይ። ይሄ ሁሉ እኮ እንደውም በእውነት ኢትዮጵያ ህዝብ በጣም ጥሩ ድንትን አለው ልብ ይቅርባይነት። ይሄ ሁሉ ነገር ዘርፈው ይሄ ሁሉ ሰው አስቀይተው ገለው ምንም አላላቸው። አሁን እነሱ ወደ ስልጣን እንመለሳለን ነው። የከሰረ ነጋዴ ደረሰኝ ያገላብጣል ይባላል። እነዚህ ሰዎች በህልማቸው ባያስቡት ይሻላል፣ በህልማቸው ባያስቡት ይሻላል ወደ ስልጣን መመለስ። ስለ አንድ ብሔራዊ ባንክ ገዢ የጻፍከው ነገር ነበር። ምንድነው መሰለ በደህንነት ውስጥ ይፈጸሙ የነበሩት እንትኖች በኔና በተራ ሰው ብቻ አልነበረም። አቶ አየናቸው ቢተውል የመንገድ ትራንስፖርት ምክትል ሚኒስትር ነበሩ። አቶ አብዱል መጅድ ለቀው ወደ ውጭ ከሄዱ በኋላ እኚህ ምክትል ሚኒስትር ስብሰባ ላይ እንግዲህ የህወሓት አባል አይደሉም በነገራችን ላይ በደርግም ጊዜ ይሰሩ ነበር። ያው በደርግ ጊዜ ተገዳ ይመስለኛል ኢሰፓ አባል የምትሆነው። የኢሰፓ ደብተር አላቸው፣ ግን በሙያቸው በተማሩበት ነው ይሰሩ የነበረው እና 94 ዓመተ ምህረት አቶ መለስን ተቃውሞ ወጡ። ማለት አካሄድ ሁሉ አምባገነን እየሆነ ስለሆነ ከአንተ ጋር መስራት አልፈልግም ብለው ማለት ነው። አቶ አየናቸው በጣም ጥሩ እንትን ነበራቸው እና ደህንነቶች ተላኩ። ይሄ የምለው አንደኛው የሀገር ውስጥ እንትን የነበረው ያስፈራሯቸው ጀምራል። እና ምንድን ነው የተላከላቸው ሚሴጅ? አንተ ኢሰፓ ትመለሳለህ ወደ ስልጣን ስራ አትመለስም አሏቸው። አልመለስም አሉ። ወንበራቸው ላይ እንደተቀመጡ በክራባታቸው ራሳቸውን አጠፉ ተብሎ ተገኙ። ይሄ ማይመስል ነገር ነው። በክራባ ለመታነቅ እና ለመሞት አየር ላይ መንጠልጠል አለብህ። ቁርስ በልተው ሚስትና ልጆቻቸውን ወደ ትምህርት ቤት ይዛ ሄደች። ብቻቸውን ናቸው። ሰራተኛ ማብራ ሄዳለች። አጥንተዋል። ገብተው በክራባታቸው አንቀው ከወንበሩ ጋር አስረውት ሄዱ። ራሳቸውን አጠፉ አሏቸው። አንድ የባንክ ገዥም በጥይት ራሳቸውን ገደሉ ተብሎ በጣም የሚያስቀው በግራ በኩል ነው የተመቱት። ሰውየው በቀኝ ነው ራሱን ሊያጠፋ የሚችለው። ገንዘብ የተጠየቁት ነበር። ታሪኩ ትንሽ ረሰ መረጃው። እንደዚህ አድርገዋል። ሌላው በጣም የሚያሳዝነው ኮኮብ ሬስቶራንት የሚባለው ሚልክ ሀውስ እዚህ ከቤተ መንግስት ፊት ለፊት አንድ የቤተ መንግስት ከሳንቺስ አካባቢ የህወሓት ከፍተኛ እንትን የነበረ እዛ ውስጥ ይኖር ነበር እና 95 ዓመተ ምህረት አንድ ሰው እንኳን ያንን የሚያክል የህወሓት ሰው ቀርቶ ተራ የመንግስት ሰራተኛ ስራው ሲጠፋ የጠፋ ተብሎ ይጠየቃል። ሚልክ ሀውስ ያሉ ሰዎችንም መጠየቅና እንትን ማድረግ ይቻላል። የጻፍኩትንም ነው ይሄ የምናገረው። ህንፃው ላይ የሚኖር ሰው በሙሉ በቃ የሆነ ሽታ በጣም የሚበጠብጥ የሰው ሬሳ ይሸተዋል። እና ግራ ሲገባቸው ወረዳ 16 ሄዱና አቤቱታ አቀረቡ። የኬት ሽታው ኬት እንደሚመጣ ምናምን መለየት አልቻሉም። ከዛ በኋላ የአስክሬን ቡድን ተብሎ መጣና ወደዛ የህወሓት አባል ቤት ነው የገባው። ከውጭም አልተዘጋም ከውስጥም አልተዘጋም በሩ። እዛ የሚኖረው ሰው ከየት አቅጣጫ ሽታው እንደሚመጣ ሳያውቅ የአስክሬን ቡድን አንሹ ግን ቀጥታ ወደ እሱ ቤት ነው የገባው። ሲገባ ሰውየው ታርዷል። በጣም አሰቃቂ ነው። ይህን ያደረጉት ሰዎች ምን አይነት እንቅልፍ እንደሚተኙ ባላቅም አንደኛው ዛሬ አስተማሪ ሆኗል የምለው ሰው ነው ይህንን የፈጸሙት። ይህን ይመስል ነበር። የሚገርም ነው። አርአያ ጥያቄያችንን ጥያቄን እየጨረስኩ ነው። ረጅም ጊዜ መቆየት እንችላለን ይህን እያወራን ማለት ይህን ቀደም ሲል ያልኩትን አሁን ፋና ብሮድካስቲንግ ኮርፖሬት ዋና ፍላጎቱ እውነት በልኳ መገለጽ አለባት ነው። ለዛም ነው አንተን የጋበዝን። ሁለተኛው ነገር ደግሞ ያለፈ ስህተትን ማረም አንዱ ስራ ነው። እንደገና ደግሞ የህግ የበላይነትን ማስፈን ሌላው ኃላፊነት ነው ብለን እናስባለን። ለሀገርህ ያለህ ራዕይ ምን ይመስላል? ይሄ የመጨረሻ መዝጊያ አሁን ለወደፊቱ ኢትዮጵያ ምን ሆና ነው ማየት የምትፈልገው? በጣም ጥሩ። እንግዲህ አንደኛው በመጀመሪያ የምመኘው ነገር ምንድን ነው?
የአሜሪካን ሲስተም የክምና እዚያ ሀገር ቢኖር በየ በጣም መኛል ሊሆን ይችላል እንግዲህ የኔ ምኞት ነው። በጣም በትንሽ ብቻዎች ሰዎች ሲሞቱ ሲጎዱ አያለውኝና እንዱ አንዳንድ ዶክተሮችም እና አንዳንድ ሐኪሞችም ቢዝነስ ባያደርጉ ጥሩ ነው። በሰው ነፍሶች ባይቀልዱ ጥሩ ነው። አያለው አንድ ለምሳሌ በጣም የሚያሳዝን የሚታወቅ ስለሆነ ነው። አንድ ዘፋኝ በስተት መርፌ ተወቅቶ ሞቷል። ስንት ደግሞ የማይታወቁ ሰዎች በዛ አይነት እንትን ሞተዋል ማለት ነው። እና አንድ እሱ ነው። ሁለተኛ ወደ ክፍለ ሀገር ወደ ደብረ ብርሃንና ወደ ምናምን ወጥቼ ነበርና ዛሬም ገበሬው በርሻ በበሬ ነው የሚያርሰውና እንደው ወደ ዘመናዊ እርሻ እዛ ሀገር ማየው ነገር ያስቀናኛል። በጣም ስልጥኖች ናቸው እዛ ሀገር ገበሬዎችና አምስት ስድስት መኪና ያሉት ልክ በጣም በቃንትኖች ናቸውና ልክ እንደዛ ማለት ያን ያክል መኪናውን ባይኖረው ዘመናዊ እርሻ ኢትዮጵያ ውስጥ ቢስፋፋ ምክንያቱም እዚህ ከተማ ውስጥ በብዛት ሆቴሎች ያሉ ጥሩ ነው ሰው በፈቀደው ነገር መስራት ይችላል። ግን እንደ እርሻው ላይ ምን እየተሰራ ነው የሚለው ነገር እንደው ያሳስበኛል። የገበሬው ኑሮ ቢለወጥ የግዛ ሀገራችን ላይ የሚመረተው ጤፍ ራሱ ምን ዋጋው ቀንሱ እንደዚህ ህዝቡ ተጠቃሚ ቢሆን ይሄ ደስ ይለኛልና ሁለተኛ ነገር እንትና ያለውኝ ለምሳሌ አንድ ቤት ወደዚህ ከመጣውኝ አንድ ሬስቶራንት ጎጆ ነገር ሳካባቢውን አላቀው ሲቃጠላየውኝ በሳትና ሰው በውሃ በመናም ሲረባረባ ያለው በጣም ብዙ ህንጻዎች እየተገነቡ ነው። ብዙ ሪል ስቴት እየተሰራ ነው። የሳት አደጋዎች የሉም እና በየቦታው መኖር አለበት። ለምሳሌ አሜሪካኖች ሌሎችን ማግሮች ኮርዳታ መጠየቅ ይችላል እንትን ይሏቸዋል እኮ በየአመቱ ይለውጣሉ እነሱ። ለምሳሌ የሲስተር ሲቲ የሚባል ነገር አለ አዲስ አበባና ዋሽንግተን ሲመጡ የነዚህ ባለ ስልጣናቱ ይሄንን ነገር አንስተው በርዳታ ቆማኝት ይቻላል። መጸዳጃ ቤቶች የሉም። ሰው መንገድ ላይ ይጸዳዳል። ይሄ ነገር በጣም ትንሽ እንደው ቢስተካከል ምክንያቱም በሰዎችም ላይ አትፈድ መጸዳጃ ቤቶች የሉም። እነዚህ እንትኖች ቢቆሙ እነዚህ ነገሮች ይመኛሉኝ። እና ሰላም በተለይ ደግሞ ሰላም ለሀገራችን። አዎ በጣም እሱ ወሳኝ ነው። ሁሉንም ነገር እነዚህ ተከስኳቸው ለማድረግ ሰላም ወሳኝ ነው። እና ይሄ የብሔር ግጭቶች ምናምን እንደው እዚህ ሀገር ነገር እነሱ አወሳስቡት ይሄዱት በብዙ አመት እንትን የሚል ባይመስለኝም ከእግዚአብሔር ጋር እንግዲህ የኛም የወጣቶች ኃላፊነት መሆን አለበት። እና ይሄንን ነው የምለው። በጣም አመሰግናለሁ ጋዜጠኛ አርአያ ተስፋማርያም። እዚህ ፋና ብሮድካስቲንግ ኮርፖሬት ስቱዲዮ ድረስ ተገኝተ በጣም መልካም የሆነ ቆይታ ነው ያደረግነው። በጣም በአድማጮች በተመልካቾች ስም ከልብ አመሰግናለሁ። እኔም አመሰግናለሁ። ክቡራን ተመልካቾቻችን የዕለቱ የወቅታዊ ፕሮግራም ይህንን ይመስል ነበር። ከጋዜጠኛ አርአያ ተስፋማርያም ጋር ያደረግኩ ቆይታ እንደተከታተላችሁት በጣም የተለያየ መረጃ እንዳገኛችሁበት ተስፋ አድርጋለሁኝ። አብራችሁን ስለቆያችሁ ከልብ እያመሰገንኩ በዚሁ እሰናበታለሁ። ተስፋዬ ሽመልስ ነበርኩ። መልካም ምሽት።